لون قصص كرمانة قاش فلقة كم تبال قاش يعني نفس اللي ما أبيت عندي تايه يعني أنت زاري كذي هو على هون ما مشى تونج يتن يمزيك أكفل بتيد أتمنس كان ناتو قانو كايا تو قانو ينورين برونا أنت كايا تو قانو كايا تو قانو هني لون قصص بحال تزالي يتن تو አልቻልኩም ኡታ የምሰሙት የቃኞ ሬዲዮ ታደምጣለም አዎ በሱ ላይ የምሰሙት እኔ ነኝ ጥሌ ደማምናት ልጅቱ ለውቅ ፍቅር ያዘው ሳህን ተቆልሏል ዛጋ እና እንግዲህ እንግዳም ሲሰርጉ አዎ የተበላበት አዎ ሄጄ ዛ ማጠብ ጀመርኩ ጋሽ ተስፋዬ ከታየ ክርባራ ጋሽ ስትለው ዘሎ ወረደ ጋሽ ተስፋዬ ፈጥኖ ድራሹ ወረደ ሚናሴለማ የባንክ ገዥ ምትል ቪዚቲንግ ካርድ كجربوا صفو يا رغونا هيكوكا كولا سيت للمانجر كورنيل تسفاي ميبالوت دهنتو بساچو سبسابينت يقولوا جرنال كوميتي فورم ارغو ملالس نبر ناي بربرونا سلك يفلغال لسنتسل سنغرو بقى توتا فراش منامن يازنا اول ايربورت يالون وتادر بوليس كامب تاقال علي تنق باي يوردا تملسك سوتا دنك غبانا هيدا بقى كينيا هيدا كيني عمتن يكبر سلام ترانسلن تملكاتو تشاچن دم سنبتاچو سامنتاوي يتولد انغدا كيني طوبنا يمزنايا زغيتاچن انهو اهون جمره بكدميا لملاو يكريستنا امنت تكتاوچ انكوال لمسقل باال بسلام ادرساچو هنلالن بزاري زغيتتي انغدا درگي يقرفوت بايثيوبيا موزيكا انديوم بايثيوبيا ماستاوكيا مينستر ከግማሽ ክፍለ ዘመን በላይ ግልጋሎት አለው ተወዳጅ የሙዚቃ ስራዎቹ ዘመን ተሻክረው በዚህ ትውልድ ሁሉ በበርካቶች ተቀንቀነዋል የሙዚቃ ስራውን የጋዜጠኝነት አገልግሎቱን ሌሎች ታያጅ ጉዳዮችን እያወጋን አብረን እንዘልቃለን እንግዳይ አንጋፋው ድምጻይና ጋዜጠኛ ግርማ ነጋሽ ነው አብራችሁን ቆዩ በቅድሚያ ጋሽ ግርማ በድጋሜ እንኳን ደህና መጣ እንኳን ለበዓሉም በሰላም አደረሰ እንኳን ደና ቆየህኝ እንኳን አብሮ አደረሰን እንግዲህ በርካታ ታሪኮችን አንስተን ዛሬ እንደ ቤተሰብ ነው ጨዋታችንም የሆነው በድጋሚ ስለተገናኘን ደስ ብሎኛል ከዚህ በፊት በነበሩ ዝግጅቶች ላይ የነበረን ቆይታ እንደ ተጠበቀ ሆኖ በተደጋጋሚ በግልም ስንገናኝ አንስተናል በነገራችን ላይ አርባሽ ተመልካቾች ወደ በኋላ ላይ ያልተጠበቀ እንግዳም ይኖረናል ያውሱን በተስፋ ተጠብቆ ከዛ በፊት ጋሽ ግርማናኔ መጫወት ያለብንን ተጫውተን ያልተጠበቀው እንግዳችን ደግሞ አብሮ ከበዓሉም ከጋሽ ግርማም ጋር ረጅም አመት በሰሩበት የማስተዋቂያ ሚኒስትር ውስጥ የነበራቸውን ቆይታና ታሪክ እንዲሁም አዝናኝ ገጠመኞችን እናነሳለን በጣም በተደጋጋሚ ወደ አሜሪካ ለመምጣት ጋሽ ግርማ ሞክሯል በስንተኛው ተሳካ ይለኛል ሁሌ ከደረጃ ኃይሌ ጋር ስናወራ ከዚህኛ ደረጃ ኃይሌ ለነገሩ ስም ላይ ደርሶበታል ጋሽ የተለያየ ጊዜ ጋሽ አዲሱ ወረቀት እየላከላችሁ ተሞክሩ ነበር አንተ ደረጄ እንዲሁም ንጉሴ ራሱ አዎና ዘመናቹ ማለት የሞከራቹ በጊዜ እንደሚላይ ነው የሰማሁት ግን ከሽክርማ በስንተኛው ተሳካ ከሱ ጀምርና ሌሎች ነገሮችን ያደረሰን ጫውታለ ይሄ ያዲሱ የመጀመሪያ ነው በቃ ማንንም ሰው ሙከራ ሳይረግልኝ መጀመሪያ ያላከልኝ አዲሱ አበበ ነው ጊዜው ረጅም ነው ወደ 10 ምናምን አመት ይሆናል በግምት እና ላከልኝ እንደው
በቃ እንደምሄድ አርጌ ይሄ ልጆች ምናምን ማደርስባት ስራ ነበርችኝ ልጆች መኪና አለኝ ያን ሁሉ ወላጆችን አስጠንቅቄ ፎክሬ ሄጄ በቃ ብዙ ኮተት ተሸክም ያለው ያው ኤምባሲ ስትገባም ተሳያዮች ነበርች ያለው ብዙም ባይሆን ትንሽ ሳንቲም ነበረኝ ቤት ደግሞ ከቤተሰብ ጋር እንትን ያልኩት በጋራ የተሰራ ስለነበረ በማህበር የተሰራ ነው ለብቻው ካርታ ያለው የማህበር ካርታ ነው ያለው እሱን ሁሉ እርዱ ብዬ የማህበሩ አባላት በቃ ዘዲፈ እንትን ብለው ይሄን ያህል ግምት ያለው ቤት አለው ብለው 500 ሺህ ብር ያኔ ትልቅ ነው እንዴ በጣም 500 ሺህ ብር ግምት ያለው ቤት አለውና ያን ሁሉ ተሸክሜ ሄጄ እንደው በእውነት በሌላ ተናዳ ይሁን ወይ ጥቁር አትወድም እቺ ነጭ ፈረንጅ ጎረምሳናት እንደው ገና እኮ ስታይ ኮንተት ኮንተት ሲያረጋት እኔ አይ እንደው ደግ ነገር ሊገጥመኝ ነው እንጂ ያልኩት እኔ ለምን አላሰው ግን ሌላው ቀርቶ እንትን ያልተረፈም ይሄ ፓስፖርቴን ሁሉ ጭምልቅልቁን አወጣው ነው ያላወቅኩም እኔ ገና እኮ አወራለሁ ስል እሷ ጨርሳ ኖሮ የምታስተረጉመው አወጣት አባባ እሷ እኮ ጨርሳለች አለች በቃ ቃይ መሰብሰብ ያዝኩ በቃ ይሄ ኮተቴ በዛ ከኋላዬ እንደ አገር ውስጥ ገቢ እንደዚህ ተርታ ያለ መስኮት ነው እንዲህ ሹልክ የሚል ከኋላ ያለ ሰውዬ ስሙ ተጠርቷልና በላይ ላይ ሲመጣ እኔ ወረቀቴን እንኳን በአግባብ እንትን ማለት አልቻልኩም እንደው አፍሼ ወደዛ ራቅ ብዬ ካስተካከልኩ ወዲያ በቃ እሷን እየረገምኩ ሄድኩ ረጅም ጊዜ በቃ በዛ በኤምባሲ እንኳን አጠገብ መሄድ አልወድም ነበር በቃ ልቤ በጣም ተነስቶ ነበር በጣም ተነስቶ ነበር ከዛ ተቆይቶ ደግሞ ቆየና አበበ ገላጋ የሚባል አንድ በቃ የስፖርት ቤተሰብ ትልቅ በስፖርቱ ትልቅ ደረጃ ያለው ሰው ነው እንደው እግዚአብሔር ጥሎበት በጣም ስለኔ በቃ ብዙ የሚቆጨው ነገር አለው ጥሩ ወንድሜ ነው እሱ በቃ ለካ ለአንድ ሰው ግብዣ ዘጋጅቷል በቃ ከአሜሪካን የመጣ ሰው ያ ሰው ባልሆን ያላቀም ብቻ እኔን ና ይለኛል እኔ ደግሞ ረዘም ብሏል ውሃ መጠጣ ጀምሬ ሌላ ነገር ስለማያልቀም መሄዱ አለ እጅግ አልወደውም እንደምንም አይለኛል እንዴ ምን አረጋለሁ እኔ ውሃ መጠጣ ሰው አሁን እዛ ምን ግድ የለህም ና ነው የምልህና እንደውም ነፍሱን ይማርና አየለማሙም አለ አለ ባልደረባ ያለ አሁን ግድ ነፍሱን ይማር እሱ ካለ እንኳ ይሆናልኩና ቦሌ ማተሚያ ቤት ወደ ውስጥ ገብቶ ነው እኔ ልብ አድርግ ነገሩን ሁሉ ትቻለሁና ቦታውን እንኳ በወግ አላቀውም ከኋላዬ ነው መቶ ማጀራቴን ያዘኝ እንደሚታወቅ ቤት ነው ወደ ውስጥ ያቸው አላቅም በዛ በኩል አልፋሉ እንዲህ ያለ ጉድ እንዳለ አላቅም ብዙ ቤቶች አላቅም እኔ በድሮ ስም ካልጠሩ የድሮ ሰው ደግሞ በሙዚቃም በቆየሁባቸው ጊዜዎች ብዙ ቦታ መዞር አልወድም እንደው ባህሬ ነው አዎ ቁጥብ ነህ በቃ ስብስብ በማለት ወደ ቤት ይሄን ነው የምወደው ወይ ከሰፈሬ ልጆች ጋር አንድ ቦታ ቆሜ ማውራት እንጂ እዛም እንዲህ ናይት ክለብ መዞር በፍጹም ነገ የለም አሁን ይህን ሲለኝ ሄድኩኝ ሲሄድ ብዙ የሚታወቁ ሰዎች አሉ ብዙ እንደ ያራዳ ልጆች እንደ ሰመጥር የሆኑ እንደ ዘርዘር ያልጨረሰው እዛ ሆኖ ያው የጠራኝ ይዞኝ ገባ ነፍሱን ይማር አየለና አገኘው ተጫወተ ሌላ ብዙ ሰው አለ ቤቱን ተምሏል ሁሉ ነገር መጠጡ በለው ምግቡ ምን ተዘጋጅቷል በቃ እየቀማመሱ አንድ ሰው ግን ይጠበቃል ያ ሰው አንድ ሆነ አላቀ በኋላ ከቆይታ በኋላ አንድ ሰው እንደው በቃ እንደው ስፖርት ላይ ቆየ ሰው አይነት እንዲህ ያለ መጣ ደግሞ ይሄማ ይሆን ይላል ብቻ እንደው ምንም እንኳን አላሰብኩት በኋላ ፍለፊት ሲያየኝ ያችን እምነት ለየሽኝን እያዜመ መጣና አቀፈ ኧረ ጉድ ነው ዛሬ አልኩና እኔም አቀፍኩት እና በኋላ በቃ ራሱን እንትን አለኝ እኔ ታየው ደረሰ ባላለሁ ጋሽ ግርማ ሙዚቃህን እንወደዋለን አንተን እናከብራለን እና እንደዚህ ያለ ነገር አለና እኔ አሜሪካን ሀገር ጠራሃለሁ ትመጣለህ እኔ ደግሞ ያልኩት እሱን እግዚአብሔር ይፈጽመዋል ግን በብዙ ሰዎች ብዙ የስፖርት ሰዎች የሙዚቃም ብዙ ከያቅጣጫው ብዙ ሰዎች የተረዱ መሆናቸውን በአንተ ሰማለሁ ስምህን እንጂ መልክህን አላቀውም ነበር በጣም ትልቅ ደስታ እንደሰጠኝ ለነገር ፈልጋለሁ ስምህን እያወቅኩ በገጽ ስላላየው እቆጭ ነበር ዛሬ ደግሞ በማየቴ በመጀመሪያ ደስ ብሎኛል እንኳን ደህና መጣ ምናምን አልኩኝ ጎን ወስደው አስቀመጡኝ የተወሰነ ሰዓት ቆየው 2 ሊትር ውሃ ነው እንደው እንዳይመላለሱ የሰጡኝ እሷ ፉት እያልኩ ቆየውና በመጨረሻው ገባ ላይ ሳደርግ
ይሄን አክብሮ የጠራኝ ነው እንደምን ቀስብ የተከሳርጌ ግርምሽ ምን አንክሴ ላይ እንደው ቢሄድ ምን ቸገረ አልኩኝ በቃ ሄድ ግዴለም ማለት ታክሲ ዘበራፍ ላይ አለ አድርስ ተባለ ታክሲው እንግዳውንም ተሰናብቼ ወደ ቤት ሄድኩ ይሄን ባለ በቃ አመት ይሁን እንጃ ተጠራጠራለሁ አረጋኝ ራሽ ጋሽ ግርማ ወረቀት ተልኮልሃል ወረቀታው ግብዣ ወረቀት ግርማ ነጋሽ በኋላ በቃ መጥቶ ሲሰጠኝ ሳየው ራሱን ይፈረምበት ደሞ ታየው ደረስ ይላል ያስኩና አንድ በቃ ግርማ ተፈራ ካሳንዬ እንደው እንዳይበላሽ ወረቀት ሆነኛ ሰው ፈልግ እንደርሙን ቢመጣ ድሮ የተበላሹ ይበቃዋል አልኩና አንድ እንደው ከበድ ያለ እንደው ባህሩ ቀኝን የመሰለ ትልቅ ሰው ጋር ወሰደኝ ተገናኘን ከዛ ሰውየ በደንብ ተቀበለኝ እሱን ኤጀንትን ስል ሰለሞን ክፍሌም የማህሙድ አንድ ዝግጅት አለ አዎ ክብር ክብር ነበር ክብር ግዜ እንደዚህ ጎኑ እንድትገኝ ቃል ገብቻለሁና ተመጣለ ብለው ደሞ አከታተሎላክ ሁለቱም እዛውስ ገባን ያ ኮቪድ ነው ያለው አዎ ቢባል ቢደረግ ቢባል ቢደረግ ምንም ነገር የለም ሰውየው ጋር መመላለስ እንዳጠፋብኝ አርጌ ሰውየውንም በእውነት እንትም ማለት ጀመርኩ ማለት እንደው ባልናገረውም ልቤ ያዝናል ምናምን አስቸገርኩት ትንሽ እንደው አንድ ቀን እንደው ፊቴ ጨማደዳል ጠይቀው ሲል ምናምን እሱም እኔ እንግዲህ የምችለውን አርጌያለሁ በቃ ምን ያለኛል እና ክፈልና ተጠብቃለኝ ሄጄ ከፈልኩ የኮቴውን ከፍዬ ምንም ነገር የለም አመት ሊሞላ ሆነ በቃ ተራው ከአመት ያልፋል ተጠብቅ ተባልኩ ያን እየጠበቅኩ ያለሁ ታይሻ ሌላ ደግሞ እንደው አስፈሪ ወረቀት ለክ ሲልክ ያችን ያስኩና ከማሙድ ጋር መከረንና ከወዳጄ እስቲ ሌላ ጋር እንሂድ ወይ አይጀመርም ኖ የጀመረው ሰው ጋር ነው የምንሄደው ተነስተን እዛ የጀመረ ሰው ጋር ሄደን ሲንሄድ በእውነት ማሙድን አይቶ የማይደነግጥ የለም ሰውየው ወረቀቱን ወረወረ እዛ ጉዳይ ሊፈጽምላቸው የተሰበሰቡ ሁሉ ግር ብለው ወጣው ማሙድ ግር ላይ ምን ላይ ወድቁ ጀመር እና ምን አርግህ ነው እሱን ያመጣው አለ እንዴ እንዴ ሰላም ሊልህ ደሞ ገዱም ደህና እንደሆነ ስለማቀ እንደው እንዴ ብዬ አጫውቶት በኋላ እኔ ቻልኩትን አርግያለሁ አንተም ማን እንደሆንክ ጠንቅቄ ማክሰው እና ብዙ ለፍቻለሁና አሁንም ቀጠሮ ይዣለሁ ያይ ከፈልክበት ከአመት ልፍ ብሏል ከፈልካሉ እንደገና ተከፍላል አለበለዚያም በዛው ያልቀል ይሆናል ብርህን ያዝና ግባ ከሶስት ቆም በኋላ መግቢያውን ሰጣለሁ አለ ማህሙድ ገዳም ሆነ እየሳቀን ሄደን አብረን ሳበልተን ከማህሙድ ተለያየን ሶስት ቀን ቆጥሬ ሰውየው ጋር ሄድኩኝ ያችን ሰጠኝ ባታ ማርያም በለተቀኗ ያዚያ ሶስት ቀን ይገባ እና በቃ እንደው እንንጃ እንደው ለደንደን ያለልብ ነበር ሽምግልናውም ይሁን ምን ውስጥ ያሳደረው ነገር ብቻ እንደው በቃ ከዛራ ብቻ ነው ጎደለ ባርኔ ታርክ ያለው ጋባ ሁለህና ጎርደድ ጎርደድ ስልክ ዛሂዱ እዚህ ተሰለፉ እዛችሁ ግብ እዛችሁ ቢሮ ውስጥ እዚህ ተሰለፋል ይፈርስና ደሞ ወደዚህ ይላል ምናም ሶስት አራት ቦታ ተሰለፍኩ ወዲያ እንደው አንድ አማርኛ ትሞክር እንደው አይለኛ ትመስላለች አየሁንስ እትና በሷ ተርታ ነበር ያስኩት አንድ ተማሪ ልጅ ተሞግቷልች እንትሪ ይላል ያስረዳል ምን ይላል ቆየችበት እሱ ላይና እዚህ በቀኝ በኩል ያለው ወንድ ነው አባባ ሄዶ ወደዛ አርችኛ እንደልች እንደው እግዚአብሔር ይባርካት እንደው ደህናው ጋር ይጣልችኝ እጅ ሳናገረው የተሸከምኩት ይሄ የባንክ የቤት የምን የተሸከምኩት አንዱን አላየ እና ያቺን ወረቀት አስቀድምች አዲሷን ጥሪ ሰጥቻለሁ በዛቹ መሰረት ማን ይጋበዘ እንደዚህ እግር ኳስ የኢትዮጵያን እግር ኳስ ውድድር አለ ለዛ ውድድር ላይ ልገኝ ተጋብዤ ነው እሺ ምን ያህል ትቆያለህ 8 ቀን ውድድሩ እስከ 8 ቀን አልፈም እኔ እንግዲህ የቆየው ዳጅም ባገኝ እንደዚህ ያልኩ ወርብ ቆየ ነው ከዛ ወዲያም ተሰራል ማጋ ታርፋለ አለ እንዴ ወረቀቱ ላይ እኮ ሆቴል ይላል ወጪህንም ሁሉን ነገር ወረቀቱ ላይ ነገር አይቻለሁ ወረቀቱ ላይ እኮ አለ ነው እኔ በቃ ዝም ብዬ መሄድና መምጣት ነው አልኩት አለና በኋላ መጨረሻ ላይ እዛ 3 በ4 የሆነች ፎቶግራፍ አለች እዛ ፓስፖርት ውስጥ መጥቀጣት ሷና ወጣ እንትን አለና እስቲ በርባኔ ጣህም ብድጋር ጋር ብድጋረው ከፎቶግራፍ ጋር አስተያየና በቃ ኮንግራቹሌሽን ባጭሩ እና ወጣ መለስ ስል ደስ ብሎኛል ለነገሩ ገብቶኛል አንዷን ወጣት እንዴ አንቺ የፈረንጅ
ፓስፖርት ይዘው ጨምዶ እንደው ጥሩ ቃል ተናገረ ግን የፓስፖርት ይዛ መቆየት ምንድን ነው አባባ ቪዛ ለምታ ነው እንኳን ደስ ያለው ታለች ልጅ እግዚአብሔር ይባርክሽ አልኩና ውልቅ አልኩና ቀኗ ስደርስ አሜሪካ ዋው በጣም ደስ በጣም ለነገሩ እንደው ተደጋጋሚ ያው ደረጀም በራሱ ይቆጭ ስለነበር ሁላችንም ጉጉት ነበርን ይለኛል ጋሽ ንጉሴ አክሊሉ እኔም ጋሽ ግርማን በተለያየ ጊዜ ጋሽ አዲሱ ሞክሮልናል አለና እንደው መነሳቱ በዝና መሳካቱ ደስ የሚል ነው ለነገሩ በትክክል ባለፈው እንደተገናኘን እንደመጣህም ስናወራ ነበር ጋሽ ግርማና አንድ በጣም የገረመኝ ነገር ያልከው ነገር በጣም ገርሞኝ ነበር ምክንያቱም ቀኑ እየተረሳኝ እየተደናገረኝ ሲቸገር እንዴው በጃንሆይ ጃንሆይ በተወለዱበት ቀን አረኩት ምን ነበር ስትገባ አድሜ እንዴ ዘንድሮ ሐምሌ ያለፈኩ 81 ደፈንኳት አረ እግዚአብሔር ይመስገን እግዚአብሔር ይመስገን እና ምን መሰለህ እቺ ቀኗን በደንብ አልነገሩኝ ደባ እቺ ቀኗን ስላልነገሩኝ እኔ እንዴ ምን አለፋኝ ስሜም ግርማ ነው ወዲያማ ዶ ጫፋ ላይ ሰማለ አዎ ወደ ግርማ ይነታጨ ይተጋና ወደዛ ላስጠጋና አብሬ ላክብር ብዬ ሁሉ ስቃጣ ለሰው ሳማክር ነበር ደፍረቱ ተጣፋ ይሁን እንግዲህ ቀኑ ይዋለላል እንግዲህ በልቤ እሳቸውን ቀን አርጋለ እግዚአብሔር ይክበር ይመስል አሜን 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 ወለ በርካታ አገልግሎት ይሰጣል ብዙ ኢትዮጵያዊ በድምጻይነት ነው የሚያቀ ግን ዛሬ በመናነሳውም ይሁን ታሪክ በሚያስረዳውም የተለያየ አገልግሎት ይሰጣልና ከሱ ጋር ሜታያዘው እንዳነሳለን እንግዲህ በርካታ ባለሙያዎች ወጡበት ሰፈር ነው ሰፈር በተለይ ከፊት በር ጀምሮ 4 ኪሎን ዞረን ብንመጣ ወዳጅህ ንጉሴ አክሊሉን ጨምሮ የተለያየ ትልልቅ ባለሙያዎችን ያፈራ አካባቢ ነው ሲንደው ክርማነጋሽ ፍሎሃ ኖራ ማቅለጫን አያይዘን እንደው መጀመሪያ የልጅነት ነገርና አንሳና ታያጅ ጥያቄዎች አሉኝ ብዙ ዛሬ አንላቀቀው እሺ እኔ እንግዲህ ትውልዴ እንደው አዲስ አበባ ስረቅ ታችም ግርግሩን ቤት ታጣዋላል እሱ እንደጃፍ ያረገጠ የለም ከሱ ጀርባ መንደሮች አሉ እዛ እንደተወለድኩ ነው የተነገረኝ ግን እኔ ራሴን ያገኘሁት ከፍየ ፍትበር ነው አባቴ ጋራ እናቴ በእኔ እድሜ እናቴና አባቴ ተለያይተዋል እንደም ተለያይተው እንደ ወንድም እንደ እህት ይጣያያቃሉ እናቴ መርካቶ ትኖር ነበር ወደ ኋላ ወደ ጉለሌ ሄደች በዛ በእናቴ መርካቶ መሆን የመርካቶ ልጅ ነው ብዙ የመርካቶ ልጅ ያቀኛል በበለጠ ደግሞ ፍትበር ከአባቴ ጋራ አባቴ በጣም ይታወቃል ጥሩ ሽማግሌ ነው በቃ ሰው ያከብረዋል እኔ ደግሞ በሽምግልና የመጣሁ ይመጨረሻል እና አዎ ድለኛ ነኝ አባቴ ጥሩ ሰው ነው በሱ የተነሳ ታውቅ ነበር ይፍትበር ልጅ ነኝ እና ይገርማል ትምርት ቤት ሽምልስ አብቴም ተምር ያለው ከዛው ላይ ደግሞ ወደ ኮከበ ጽባ ወንድ የሚያማካይነት ኮከበ ጽባ ወደ ቀበና ይርኩ አዎ ሁለቱንም በግሬ ነው ምነካው የዛሬ ልጅ ሰርቪስ እኔ ራሴ እቺን ስራ ስለማቃት ሰርቪስ አንጡ ይላልኛ ምንም ነገር የለ እግራ ያልቅ ተነስተን ሾጥ ነው እንዲያውም ማስተዋወሰው ሽመልስ አብቴ ሰማር ጧት ተመሬ ምሳ መጥቼ ፍትበር እንደበላ አባቴ ቀጭን ተዛ በቃ እሱ አንድ ነገር አለ መቀበል በቃ እና ሽብዬ ከሽመልስ አብቴ ከፖፕራሌ መጥቼ ፍትበር ምሳ በልቼ መለስ አዎ መለሳለሁ እንደዛ አረጋለሁ እና ደግሞ የዚህ ውጤት እኮ ይመስለኛል እግዚአብሔር ይክበር ይመስገን እነቱም እድሜው አዎ በጣም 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 ከዛ ደግሞ ወደ ኮከበ ጽባ ከዶር ኮሪያ እዛ እንኳን ሳህን እንይዛለን ጧት እንደው አንድ ተለቅ ያለ የሰፈር ትልቅ ጎረምሳ አለ እሱን ተከትለን መቼም እሱ የሚራመደውን እኛ ትክ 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 እንዳል ይሄ እርምጃ ወድድረናል ልክ እንደሱ ነው እንዴ እንዳል ኮከበ ጽባ እንገባለን ማታም ተከትለን እንመለሳለን እንደዚህ ያለ ህይወት አሳልፊያለሁ ትምህርት ቤት ውስጥ ይገርማል እንደው ተስፋ ቆረጥኩት አጭር እንደው የት ይደርሳል ብዬ ነው እንጂ እግር ኳስ ጎበዝ ነበር በዛው እግር ኳስ ጨዋታለሁ እንደውም ማረሰው አንድ አስተማሪ አንድ ቀን አሳፈረኝ ሰባተኛ ክፍል ነው እንዲያያለን መኮንን ይባላል አማርኛ አስተማሪ በቃ ስለኔ እግር ኳስ ተሰጦ ሲያወራ አሳፈረኝ ላበላቡ በቃ ትልቅ እንትን እንደ ያስተሰጠኝ እንደሆን በደም እንደዚህ ድረስ ያወራሉ ይሄ ሁሉ ሲሆን ክረምት ሲመጣ ሁልጊዜ መዝጊያ ላይ ጭፈራ ምናምን አለ የሚገርምህ ማንጎራጎሯን ከሰፈሬ ውጪ የትም ቦታ ብትለኝ አይደለም ትምርት ቤቱ ሲሉ ቆም ያለው አንዲት ነገር ተንፍሽ አይደለም
فيت برغن سيد إذا عند نورا ما كاتي أكابي عند مسكانج إذا لا يبقى فجأة إلا من إلا نجناني لنا بقى يتوكلوا بقى ذاتش نجناني لنا ذاتش أчин يلعب باتشين نادر سالن سنادر سنادر ديني يا نامثات اللف بلاو عند تلك سو إذا بقى تابي كنوا لا عند الناتالو ولا إذا قدما زيهو كم من الجوات بتنش اللف بلا زي قالوا قوم تواروجيت إنك ساكي على شو ده سمي الواروجيت دابو يقرأله دابو يهدين قذار لميت ميتا ناس نسيار قبادة لميت أفت دابو زان دي سن عند ملك ملك هم يجي قبله تا إنه ساين ده ونيان مي زي تشفر أوجا يمتا كوم بلا ينال ساي ما كون نوتش أمان يارجعو ميارجعو فل بزي شيء ميزي ما كون نوتش ني وندمي كبر زبنيان نا شامبل نبر يعني جي ورساسات ياچين شيميزنا چاما زا كبر زبنيا كبابي سلامات مكنو توغا يي كيف لي امتا يشل مكنن مهون ايشل مكن كيف اغني منا ابن يال كدنق نبر مالكا مالكا منو زنبلو عينا لان ولتي كاين وديا ياچين منلاتن اطنانا عند كان اندو ساناسبو ياچين እንዴ ከበረው ምኑ እየተመጣ ሴቶች አሉ እንዴ እየተቀባበል ነው እንጨው አዎ ሰነለለ ላጣርጎ ሲለው በስመ አብ ወልድ ወመንፈስ ቅዱስ አይ ጉድ እኔ በጣም ነው እንትን ያልኩ እንዴት ታዝቦ ኖሯል እዚያ የማይረባ እንትን ስንል ከርመን እንዴት አረገው ዘፈኑን መሰለ እንዴት አረገው ከዛ ከበረው የሚመጣው ማቆ መደንግጦ የሚያጨበጭቡን ፈዞ ቀረ ዋላ አቃ ረጋ ብሎ ማንነቱን ገለጸ በእውነት ያ ትልቅ ሰው እና ምንድነው ያለው እኔ ጥላሁን ከሰሰበላለሁ ተዛለኝ ጥንቱ አልቻልኩም ኡታ የምሰሙት የቃኘው ሬዲዮ ታደም አይደለም አዎ በሱ ላይ የምሰሙት እኔ ነኝ በስማ በቃ በጣም ተደነቀ ያን ሁሉ ሰርቶ እናንተ አታውቁትም እግዚአብሔር ይመስገን አናቀውም ማንም አያውቀውም በኋላ በቃ ከዛ ወዲያ በቃኛ ዳግም ሱፊት ማን ይተነፍሳለን ስንል ኖ ለሱ አይደለም አሉ በሉ እግዚአብሔር ይሄ የድሮ ዘፈን አንተ ትልንደው አዎ ስትታ በቃ የቆሎ ላልህ ቆሎ እከሌ ወንድሜ ተቀበለኝ ቶላ ይባላል አዎ ያንን ስንለው እሱም ጥልዬ ገሰሰ ተቀበለኝ በቃ ጓደኛ ታቃል ጓደኛ ሆነ የሚገርመኝ እንደዚህ ያለ ስም ያለ ምን መሳይ ሰው ነው የሚባለው ያ ትልቅ ሰው ጃልሜዳ ስንሄድ እግዚአብሔር መስከረ ጃልሜዳ ይሄደ ለኛ ፍቅር ሲል እንግዲህ ምን መሳይ ነው ብሎ የሚፈልገው ሰው ሞልቷል በጣም ግን እሱ ራሱ እንደበቆ እዛ መኮንኖች እንትን ጃልሜዳ እንሄዳለን እዛ ሲያንጎራጉር ምን ተበቀው ምንድነው አንድ ሚሊተሪ ካፖርት የለበሰ አለ ወታደር ፖሊስ ነው እንዳይተናኮል ብለን አው ተበቁ ይለናል ፈንታሩ ላይ እንደሰው ይጣበቃል በተረፈ ህዝቡን በቃ ወዲያ እንዲህ ትንሽ ያዙትን ሁሉ ነጥቆ የኛ እንደዚህ ሰፋል ይገርማል ይሰፋል እንግዲህ እንደዚህ አንድ ነገር መጣ በለን ስንለው ሻቆም እንግዲህ ወይኔ ወይ ጓደኞቼ ይገባሉ ያኔ ሰው ይቀንሳል ለባርክ እንግዲህ የዚህ ድምጽ ደረጃ አዎ እንዲህ ያደረገ ሚካኤል አብሮን ሄዶ ሚካኤል ጨፈረ ሚካኤል የሁሉ ለፍቅር ሲል ነው ለፍቅር ሲል እኔ በእውነት እዛቹ መንደር ቀር ነበር እሱ ጋር ባልገጠም ከዛ ወዲያ በቃ አንዳንድ ቦታም እንዲቺ በዛቹ ባለ በብሩ እዚህ ወደ አገር ግዛት ጋ ኢሚግሬሽን ማለት ነው ፎቅ የተሰራበት የፖስታ ቤት ያለ አዎ መደነሻ መንደር ነበር እዛ ይዞኝ ሄዳል ቁጭ ብያ ያለው ከዛ ይዞኝ መጣል አንደው ማለስተው አንድ ማረሰው ነገር አንድ ተለቅ የሚል በድሜ ከሱም ከኔም ትልቅ የሚሆን በቃ በጣም በጣም ይወደው ነበር አደነው ይባላል ዛሬ በሆቴልም በቃ ካልሽው አይቀርም ውስጥ ሱራ አይቀርም ያጥባል ኢየሱስ አው እንደዛ ያጠበለት ናኒር ብሎ ታያቀምና እኔ ሻንቀላ ምን አርጎ ነው እኔ ለፋለው እሱ ነው እየጎተተ የሚሄዱ ብሎ ሊገለኝ በሽማግሌ ለዳንኩት በእውነት እኮ ነው ማለት ከዛ እየቆየን እንትን ስንል አሁን ብዙ ሰው አይረዳም በጣም የሚገርመኝ ነገር አለ እሱም ይሄን ሳያነሳ ብዙ ጊዜ ከታተል ነበር ለምን እንዳላነሳው አላቅም ነፍሱን ይማረና እዛው ከመንዘፍ ነው ሴቶች አሉ ብያለሁ ምን ቀባበለው
አዎ ግን ጋሽ ግርባ ወደ ስማን መጣለት ነው ቢገሩ አብረና የይዘን እናንሳ እና ከናቱ ጋር ነው ከአያቱ ጋር ነው ይኖር የነበረው እናንተ ሰው አያቱ ጋር አያቱ ጋር እናቱ ጌጤ ነሽ ባላው ረጅም ቆንጆ ንቅሳታም ሳቸው ብዙ አይቀርም አያቱን ነው የሚያውቁ አያቱ ነበር ሚገርማው ወደ ጥላውን ማን መጣለን በደንብ በታያጅ ጉዳዮች ስላሉ እሺ ግን በጣም የገረመኝ ታሪክ ሰይፉ ዮሐንስና ግርማ ነጋሽም በጣም የልጅነት ጓደኞች ናቸው ይባላል አዎ እሷ ላይ ላረም አዎ ሰይፉ ዮሐንስ ከኔ በድሜ ልጅ ነው እኔ አንድ ታሪክ አለኝ ከሱ ጋር በድሜ በልጠዋለሁ ቀድሜ ቀዳም ስላሴ ቲያትር ገብቼ እኔ እንግዲህ ግራጁዌት አደረኩ ማለት ነው የተቀረ ጃሜዳ እኔ እንደ ጥሌ ትልቅ ሰው ነው አድርጎታል እኔ ግን ቀዳም ስላሴ ቲያትርን ከረገጥኩ ወዲያ ናይት ክለብ አልሰራ እንዲህ ያለው ሰው ነኝ የቤቱን እንትን ለማስጠበቅ ናይት ክለብ አልሰራ ሜዳ ላይም አቆምኩ በቃ ከዚህ ከሜዳ ላይ ወደ ቤት ገብቻለሁ ይበቃል ብዬ ያልኩ ሰው ነኝ ግን ሄጃለሁ ጃልቤዳ ሄዳለሁ ሚካኤል ሄዳለሁ ሚካኤል ሲሄድ ይሄ ልጅ ከሚካኤል በፊት አንድ በኋላ የልጆች እናት የምትሆን ከእሷ ጋር ቁጭ ብለን እናወራለን ኢዮቤሉ ፊት ለፊት ያለ መናፈሻ ሰው ሁሉ ያኔ ሁለት ሶስት እየሆነ ቁጭ ብሎ ያወራል እሷ ጋር ወሬ ይዘ ባጠገቤ እንደዚህ መጣ እኔ ከዛች ልጅ ነው ኮበር ቋቋ አዎ በኋላ ያፏጫል ፉጨቱ ይታየው በፉጨቱ የሚሰራው ቅላጼ የሚገርም አንተ ራስህ እንዲካልክ የሚገርም ነው ምክንያቱም ዋላ በፉጨት ከመታወቁት አንዱ አጥን እንዴ ዋላ እሷም ተታወራኝን አንዱንም አልሰማው ዋላ ተከተልኩት ፉጨቱን ትያልኩ እስኪ ካይኔ እስኪርክ እየተገረምኩ እሷም ተታወራውን ነገር አንድም አልሰማው እሷም እንደመቀየም ስትል አይ በቃ ሌላ አንድ አዲስ ጀመረው እንጂ እኔ ማውሌላ ይሄን ሰማው ይሄን በሰማው እንጃ ማህሙድን የካ ባየሁበት ዘመን ሊሆን ይችላል እዛው የካ ሰይፉ ዮሐንስ ሱዳንኛ ይዘፍራል ይሄ ሰበርታም አዎ እንደው ምንም ያህል ለሃለው ስፋቱ ህዝቡ በእንደ ጉድ ያውታል ድምፁ ሌላ በኋላ ስለዚህ የተሰጠውን ነገር እያደነኩ አንድ ድንጋይ ላይ ከፍ መታረገኝ ድንጋይ ላይ በደንብ እንዳይ ፊቴ እየቆመ አስቸገረኝ ድንጋይ ያወጣሁና ሳይ እግዚአብሔር ምስክሬ ነው እንዴት እንዳየኝ አላቀ ሲያበቃ ቀጥ ብሎ ሰውን እንደዚህ ሰብሮ እንደ ጉድ ይከተሉታል እሱ ሰጥቶ ወደ እኔ ጋር መጣ ጋሽ ያለኝ ነፍሱን ይማር አቤት እንዴት አየኸኛል አንተ ዛሬ ከዚህ በኋላ አሁን መምሸቱ እንጂ የትም የሙዚቃ ክፍል ብትሄድ አትመለስም ትገባለህ ቃል እገባለሁ ጎበዝ ነው እግዚአብሔር ምስክሬ ነው በኋላ ለትንሽ ጊዜ አልተያየንም እዛው ብሔራዊ ቲያትር ላይ ያለሁትና ሚኒሊክ ወሰናቸው ጋር ነፍሱን ይማር 55 ይመስለኛል ያቺ 50 ብራችን ተቀበለን 100 ሳይሞላ ብለት ማለት ነው ሱለይማን መጣልን ገና በኋላ እንደው እሱ ጋር ሄደን ወደ ሼል አለ ወደዛ ከመስራታችን ብሎ እዛ ሼል ገደማ ቁርስን በላንና ብሔራዊ ቲያትር ስራው ክረምት ላይ ነው አንድ የሚመጣው እንዴ ሰርገኛ መጣ በርበሬ ቀንት ሱን ላይ ባለው ያቺን እናቃታል አለበለዚያ ዝም ብሎ በቃ ደሞዝ መውሰድ ነው ስለውነት ነው ወደ ከዛ ያቺን እንዲ አርገ ስንመለስ ብዙ ቆይተናል ስንመለስ አዳራሻችን ለሰርግ ተከራይቷል ማለት ነው ፏየው አዎ እኔ ውሸቴን ነው የሚለውን ዘፈን ታሪካዊ በሆነ እንትን የምን ይልክን ዘፈን አው ዘፈን እና ድምጹ ይወጣል ወደጭ ስንገባ ምን ይልክ ቆም ማለትና ያ አለ እኔ ገጠረ በቃ ልቤ ውስጥ ያለ እና ማን ይሆን አይ እስቲ ቆይ እንሂድ እኔ አንድ ልጅ ምጠረጠረው ጎበዝ ልጅ አለ እስቲ እንሂድ ስን ሻይ ቤቱ አብራፉንን ወደ ግራ ስንመለከት እዛ ላይ እሱ ነው እና እዛው ያለበት ቦታ ሰላም አለኝ ታቋዋለህ አለኝ ጎበዝ ልጅ ነው አቋዋለሁ አልኩት ከዛ ወዲያ እንግዲህ ሚገርም ከተሾመ ምትኩ ጋር ገጥመው እንደው ከተማውን በጣም በኢትዮጵያ ዘመናዊ ሙዚቃ ትልቅ ድርሻ የነበረው ብዙ በመስሪያ እድሜው ነው የተቀጨው በጣም እኔ አንዴ በቀደም ስትናገር አንድ ሰው አሳስቶታል ተወልደን ብዬ እኩያ አይደለም ልጅ ነው ከኔ
ነው ያንሳላው አው እድሜው አጠረኝ በጣም ልጅ ነው ትሁት ጫዋ እኔ መቼም እንደ ታላቅ ወንድም እንዳከበረኝ እስከ ህይወት ፍጻሜ ድረስ ተሾመናሱ የሚሰሩበት ናይት ክለብ ኬርኩ እንዲሁ ላይ ዘዋም ሽቼ ወይ ዘዋ ያሳድሩኝ እንደዚህ ነገር ነው በእግዚአብሔር ከሽግርማ እንግዲህ በአስተዳደግም ባጋጣሚም እንግዲህ ፊትበር ኢትዮጵያው ከኢትዮጵያ የሙዚቃ ንጉስ ጋር በወዳጅነትም ዘፈን አብሮ በመቀባበልም እድለኛ ነው የመጨረሻው ሰው ጋር ማለ ያገሪቱ የዘፈን ጣራ የሚባለው ነው እግዚአብሔር ይመስገን እንዴው ከዚሁ ጋር ያይዘን አብረን ቅድም ቆይን መጣለን ማለ ዝም ብዬ አይደለምና አብረ ከሱ ጋር ዘፈን መጀመር ጓደኝነታችሁ ወዳጅነታችሁ ብቻ አይደለም ትልቅ ታሪክም ስላለ እሱንም አብረን እናነሳለንና ጥላውን ገሰሰ ግርማ ነጋሽ ፈለቀች የምትባል የኮተኔ ሰራተኛ ከዛ ጋር ታይዞ ያለው ነገር እንዴው እስኪ እስከ ፖሊስ ቅጥር ድረስ ያለው ሂደት ነው ያውል እንግዲህ እዛ አብራን ተዘፍናለች እሷ ፈለቀች ማሞ ትባላለች በኋላ ሚዚዋ የሚሆነችው ሸዋዬ ጊሎም ትባል ከሷ አጠፋም አብረው ነው በቃ ከኛ ጋር ይልኙ ሌሎች ብዙዎች አሉ እነዚህ ናቸው የሚታወቁት በቃ ይሄ ምልልሱ አለ ይቀበላሉ እንዲ እንዲ ስንል ጥለ ደማምናት ልጅቱ በጣም ጉርድር ፍቅር ደማምናት እንደው በቃ ፍቅር ያዘው ለትዝ ይለኛል ከአያቱ ጋር ተጣብቆ የሚኖር ብቻውን ወጣ ወደ እሷ ሰፈር በእውነት ነው ማለት ነጋሽሙት ሲከራይ የእናቷ ቤትና የሱ በቃ ግርግዳው ብቻ ሆነ የሚለየው በቃ እዛ ፊት ወራት ሰው እዛ ወደ ቄራ ከኛ ከዚህ ከኖራ ማቃጣው ልፍ ብለ ቄራ ነው አሮጌው ቄራ ወደዛ ሰፈር ሊናት ሰነጥ ነው ያለ እስኪ ያገባ ድረስ ልፍ ሲል እዛው ደረሰ በጣም ነበር የሚወዳት በኋላ አገባት ሲያገባት ኮሜርስ አካባቢ አሁን ሞርጌጅ ባንክ ሆነው አዎ እሱ ጣሳ ጠላ ምናምን መሸጫ ነበር ያግቢ እዛ በቃ እንግዲህ ብዙ ሰው ይረዳዋል ስንሰማ ጀርናል መንግስቱ ነው አይም ለሰርጉ ለምን ክብር ወርቅ ሰጥቶት ይባላል ብዙ ነገር የሚረዱታሉ በእውነት ያኔ የመጀመሪያ ትዳሩ አዎ እና ደሞዙ ብዙ አልነበረም በ50 ብር ምን ይመስል በተከራየ እዛ ማታ እንዲሁ ስናቀልጠው እናመሻለን ከዛ ደግሞ ያው ትዝታ አለ ይጫወት ምን ይልና እዛ ወዲያ የምትወጣበትን ሰዓት ያቀዋል እዛ ከኮተኛ አወራፍት እሷን ደግሞ ለማየት ይሄዳል ተከትለን እሱ ፊት ይሄዳል እኛ ከኋላ ድድድድ በሰፈሪያን ቁልቁል አድርገን ሳር ቤት ደርሰን በቃ አውርተው ምን ብሎ ተመለሰን መጣ ካሽ ግርማ ቢዜ ብቻ አልነበረም የሚዜ ነው አዎ እሱ ነው ሚዜ አዎ በኋላ አዎ እሱ ሚዜ ነበር አዎ አንተ ደግሞ የማንቆርቆራ ያጠጅ ክፍል አላፊ የሱ ሰርግ ላይ ምንድነው የነበርከው አልነበረም እኔ ከልጆች ጋር አጨፈር ነበር ክብር ዘበኛ በሙሉ ተዘራ ለምክ ያለ ስጢፋኖስ የሚባል በሆቴሉም ብዙዎቹ ሸዋንዳይ ወልደየስ ብዙዎቹ የሚታወቁ በቃ እንዲሆነው በጅፕ አጅበውም ብለው መጥተው በቃ ተቀላቀየ ያጨፈር ነበር እንጂ ደግሞ እንደገና አባቱንም አስተዋውቆኛል አባቱ እዛው ሰርግ ላይ ነበሩ በቃ ብዙም እንትን አይላቸውም ግን ለነገሩ አስተዋወቀኝ በኋላ በቃ አብረን እኔ ትንሽ ጨዋታውን ተኩና ደግሞ ሳይ ሳህን ተቆልሏል እዛ ጋር እና እንግዳም ሲመጣ አዎ የተበላበት አዎ ሄጄ እዛ ማጠብ ጀመርኩ መጡና አዩኝና እንደው በእውነት ነሳቸው ይመል ዴ አንተ እየዘፈኑ ጓደኞችም ነው እንዴ እንግዳ እኮ ይመጣል አልኳቸውና ለዛ እንትን ልበል ብዬ ነው እሳቸውም ገቡበት አብረን እንደዛ አድርገን እንግዳ ሸኘን ከዛ በቃ ወደ 5 ኪሎ ገደማ ተከራይቶ ነው የወሰዳት እንግዲህ 5 ኪሎ ጋር ያለ መቼም ጥሌ ሁሉ ይፈልገዋል እንደምታውቀው እንግዲህ የሆነ ነገር የሆነ ሚስክ የሆነ ችግር ፈጥሯል ሲፈጥር በሆዷ ልጅ ይዛል ይሄ እንግዲህ ህግ ግንኙነት ነው እና ልጅ ይዛ ነበር በሆዷ አላ ስንጠይቃት በቃ እንደ እንትን እንዳስጨነገፈችው ነበር ነገረችን በቃ ነገሩን ለተነገረን አልፈለገችም በቃ ያው በሴትነው እንደ ተያዘ ነገር ነው በዛ ተቀይማ እንደዛ እንዳደረገችው ነገርቻ ተለያዩ እና ቆየት ብሎ እኔ ቀረብ ስለ ሴት ይድር ይያለሁ
ፖሊስ ገብቼ ቆጣው ደግሞ የፖሊስን ታሪክ ብለህ አዎ አይ እሱ ከፈለቀሽ ጋር ከተለያየ አይቀርማ እንግዲህ እሱ ማስተዋጽኦ አለው ይመስለኛል ለጋሽ ግርማ ወደ ፖሊስ መሄድ ራስህን በእንደዚህ አይነት ቦታዎች እንድታሳትፍ አቅጣጫ መንገድ የመምራት ነገር ነበር እንዴት ሆነ ዛሂድ እዚህ አላለኝ አዎ ግን ከሱ ጋር ኮልኩ ከዋልኮዲያ በቃ እሱ ጋር መቀባበል ምንም መቼም የሚያደንቅህ ሰው እኮ ነው አንድ ዘፈን አለች ይሄ ወይናማ ሷል በጋራ እንዘፍናለን እግዚአብሔር ምስክሬ ነው በቃ ተዘራህ ለሚካኤልን ሂድስቲ ግርማን እንዲበልኝ እንዲህ እኮ ነው የሚያበረታት ሂድስቲ አንጎራጉሮ ይበለው ሂድ ሸይልህም ይፈራል ግን በለው ይለው ነበር እና እንደዚህ ነው በቃ ሰውን የሰውን እንትን በደንብ ያደንቃል በደንብ ያደንቃል እንደዛ ሲል እኔ አሁን እንግዲህ አባይ በለጣል የሰፈሬ ልጅ አረጋ የሚባል ጉራግኛ የሚዘፍልኝ ነበረ እዛ ሰፈር ውስጥ እንደምናስጨንቀኛነን ከዛ ቀድመም ካርሲ ምን ያጠብ ነበር ምን ደምጾ ጅግም ባይሆንም አደነው አለሙ ይባላል እሱም ይሞክራል እንዴ ዝናረግ ግን አድ አባይ በለጠና የጉራግኛ የሚዘፍነው ልጅ ኮልፍ ሄደው ተቀጠሩ ምን ነገር ሰፈር ውስጥ ይወራሰም ፖሊስ ደሞ ወዳው ነው የሚደርሰው አዎ ፖሊስ አዎ ባለው በኋላ ባሻ ሙሉ ጌታ የሚባሉ የጓደኛችን አባት ናቸው ወደ ፖሊስ ጋራጅ መውረድ ነው እቺም ከዛ ወደ ኮልፍ የሚሄድ መኪና በመጣ በኋላ ልክ ሲወጡ አሸዋ ትልቅ ረጅም ሆኖ ማርቸዲሱ አሸዋ ጥቅጥቅ አርገውበት ደልደለው እንትን ብለው በቃ እንደምን አሉላችኋል ነፍሳቸው ነው እንደነ ምን ነው አሉ ወደ ሌሉ ነው ስል ኮልፌ አሉ አረ እዛ ሄዳለሁ ስል ውጣ እዛ ላይ አሉ አሸዋም ላይ ነጣልኩ ከዛ ያጋለው እዛ ወሰዱኝ እዛ ሲሄድ እነዛ ተቀጥረው እዛ ሙዚቃ ክፍል ደጃፍ አየኋቸው ወርቁ ሳይ ይከባበራል ሰው ታውቃለህ በእውነት እኔ አባይ እኮ የሚገርም ድምፅ ያለው በጣም የሚገርም ድምፅ ያለው ግን ይሄ ከኛ ይበልጣል አላቸው እሺ ካሉት ይሞክሩት እሺ ካሉት ለፈንታኝ አዎ ሲላቸው ረታ የሚባሉ ሻለቃ አዎ ሙዚቃ ይመዱ በጣም ሻለቃ ናቸው ያን ያን ያው ለአንተ አሉ ነፍሳቸው አቤት ጌታዬ ስል እና ዘፈና እኔ እኮ ጓደኞችን ለማየት እንጂ እንደዚህ እንደዚህ እየተግደረደርኩ አረዳ ምናምን ሲሉኝ በቃ እንደው ትንሽ ያንጎራጉር ሲሉኝ ያቺ ሰፈር የምንላትን ነገር አለች እሷን በቃ ስልላቸው አንተማ አትሄድም አሉ አንተማ አትሄድም አሉ ደግሞ እድል ያስፈልጋል የሚገርምህ አባይም የአረጋ የጉራግኛውን ቁጭ ብለው ደሞዝ አብረን እኩል እንበላለን ግን ለእኔ ዜማ ተሰጠኝ አፍሪካ የዓለም ዘውድ የሚል ፖሊስ ፖሊስ እኔ ያጠናሁ እና በቃ እንደው በዚህ ላይ እንደው እንትን የሚለኝ እኛ ጽጌ ደግሞ የሚባሉ ሰው በጣም ታዬ ተሰማ ሂሩት በቀለ እንደላይ ሆነው እንግዲህ ትላልቆች ስለሆኑ እነሱ ጠርቶ አነጋግረዋቸው መሰለኝ የሚገርም እኛ ከዛች ከአምሳ ብር ደሞዛችን ላይ የምትቆረጥ አድርገን ወታደሩ የሚመገቡ እንመገባለን የምጣፍጦና ትንሽ እንትን ይላታል ቀጠን ትላለች እንጀራ ቆርሳ የምትወስድናት በቃ እንደው ከእጅ ላይ ይዘው ነው ቁልቁል በኋላ ነው ገብተ ምታገኝ ከዛ እንደዛ ስንል ምንም ያልኩ አልቆይም አንድ ወር አልባለ በኋላ ይሄ ወታደር ክፍሉ ከየክፍለ ሀገሩ ያመጣና ቦክስ ያወዳደራል ፖሊስ ምችም በሁሉ ተሳትፏል እንጀራና በጣም የክፍል ቅናት አላቸው ኦ በጣም ጎበዝ ነበሩ በስማም በኋላ ከዛ እንትን ያለ ወዲያውኑ ተነጋገሩና እነሱ ለቀቁትን መኝታ ቤት እንዲተኙ ምግብ የስፖርት እንዲበሉ እዚሁ እንዳይወጡ ከግቢው ተባለ በልተን ፍታችን በልተን ሄደን ማጥናት ዋው ፖሊስ በጣም እንዳልከውም ጀነራል ጽጌ ዲቡ ሲምፎኒ ኦርኬስትራ በማቋቋም ባለሙያዎችን በመንከባከብ ፈረንጆች ሆናቸው የሙዚቃ አስተማሪዎች ፈረንጆች እና ያለን እዛ ብዙ ባዮሊን የሚጫወቱ ዛሬ የት እንዳሉ አላውቅም እንዴት እንዴት አይነት በጣም በጣም ዘመናዊ አካሄድ ይሄድ የነበረ ቡድን ነው እና በነገራችን ላይ ጋሽ ግርማ እንደው ኮነሬ ረታ ስታነሳ አብረን አያይዘን እናንሳ በጣም ሙዚቃ ይወዱ ነበር እሳቸው አብረው ይደንሳሉ አብረው ይዘፍናሉ ከሻልማየውም ስለሳቸው ሲናገር አውርቶ አይጠግብም አንተም እንደዛው ሌሎችም ፖሊስ ውስጥ የነበራችሁ በነገራችን ላይ አንድ ታሪክ ሰምቼ ነበር እስቲ እንደው ካንተ ልስማ በፖሊስ ቆይታ ያው የክፍል እንዳልከው የክፍል ፉክክር ውድድር ሁሉም ክፍሎች ውስጥ አለና ስለታውቀን ምንድነው ክቡር ዘበኛዎች ሁሌ አንደኛ ይወጡ የኛ ሰዎች የኛ ልጆች ስለምንድነው አንደኛ የማይወጡት ምንድነው የሚጎላችሁ ተብሎ ስብሰባ ተሰብስቦ
ጥያቄ ሲቀርብ ታየ ተሰማ ነው እቺን ጎበዝ ነው ጥሩ ተናጋሪ ነው ምን እንጥላሁንም እኮ ሰው ናቸው የሰው ልጅ ጥሩ ከበላ ምን ካለ ብሎ ኮፍተው አይመጣው ከዛ ወዲያ አይደለም ኦ እንደዛ ብሎ ካለ ወዲያ ያቺ ምግብ በነጻ ተፈቀረች ያን እየበላን አጠናን ግን እዛ ስንሄድ ሰማ መሰለ እዛው ቦታችን እንትን እንደዚህ ብለው ሲጠይቁ ኮነር ይረታ ታየ ተሰማጁን አውጥቶ እኛ በእንቁላል ፍርፍር ድሚልክ እነሱ እኮ ሰንጋ እየተቀለቡ ነው አንደኛ የሚወጡት እና የምግብ ይስተካከላል አሉና አዎ ልክ ትክክል ነው ብቻ ይስተካከል ተብሎ ተስተካክሎ ግን በተስተካከለላችሁ የዛኑ የእንቁጣጣሽለት ተወዳድራችሁ ሰንጋ ብልታችሁ ግን ተሸነፋችኋል ማለት እንደተፈለገው ክብር ዘበኛ ምን ክብር ዘበኛ እኮ ዝም ብሎ ወጣ ገባብን ያሸነፋል ህዝቡ ለክብር ዘበኛ ልቡን ቀድሞ የሰጠነው ምንም ብታደርግ ምንም ብታረግ በፍጹም በምንም ታሪክ እና አቅመን ትሰራለህ እንዲሁ እንደው በግል ምታገኘው መመስገን ምን ይኖራል በተረፈ ለክብር ዘበኛ አረዲያ አይሞከርም እንዲያውም ጦር ሰራ ይታጥቆ ነው የሚመጣው የነበረው የሙያ ፉክክር ውድድር ባለ ተሰጥኦዎች ያላቸው አቅም ደስ ይለበ በነገራችን ላይ ጋሽ ግርማ እስከ መፈንቅለ መንግስቱ ነው የቆየው ፖሊስ 52 ገባ 52 እንቁጣጣ ይሰራው አዎ ያ ቺቺቃ አልኩ ስትነካኝ ወጣው ኩዴታውን ቤት ሆኛ ሳልፈ እሱ ካለፈ ወዲያ 53 ለ54 ማን ፒያኒስ አውቀይ ግን ስለኛ ሰገናይተን እኮ አንዱ ስንል አንዱ ስለጭቃው ትንሽ እናወራ የፖሊስ ቅጣት ክፉ ነበር ለጣ ያው ወታደር ቤት ዲሲፕሊን ከባድ ነው ግን እያንዳንዱ ወታደር ወይ ደሞዝ ይወስድና ቀሪያ አድርጎ ቀሪ ሆኖ በቃ የልቡን አድርሶ ሲመጣ በስመ አብ የሚቀጡት ቅጣት አለ እኔ ራሱ መስፍን አይደለም መቶ አለቃ ሆኖ አዎ ኮከብ አለው ተብሎ ልዩነት የለው ወታደሩን መስፈንም እንደው በእውነት ባይኔ አይቻለሁ ይሄ ቀጭን ጭቃ እንደዚህ ሰው የሚሄድበት ይላል አዎ በድንገት ወታደር ፖሊስ ወደ ላጋ ወደ ቅጣቸው ወስደው እንደዚሁ ውረድ ተንከባለ ይላልኩ ስለእውነት እኮ ነው ማለት እዛ ይሄ እንደው ባለሙያ ቦካችሁ ይመስላል እዛ ላይ ክብል እንዲ አይ ነበር በኋላ እንዲ እየተገረሙ እየተገከርሜ ታዬ ባበላን እንደው አንደበቱ በቃ ተናግሮ ያመጣው ምግብ በልተን ደና እንትን ያልነው ሰዎች አንድ ቀን መጥቶ እንደው ብድግ ብሎ ዛሬ አረፍተናል አረፍተናል አረታው እዛ ሙዚቀኞቹ ሲሄዱ አይተናል ነው ነው አረፍት ታኙ ያቺ ተሰጠን ክፍላለች እዛ አላት ብለን እናወራለን ስናወራ ወታደር ፖሊስ ከው ሲመጣ ያለው ነው በራፍ ላይ ተኛው አባይ ነው የሰፈሬ ልጅ ነው አባይ አልኩት ነፍሱ ሊማር ምን ነው አለ አረ ወዲያ እስቲ ዞር በል አልኩት ጠመንጃ ዘቅዝቆ አንድ ወታደር ፖሊስ ይመጣል ስለው ተዋባከ ወደኛ ጋር የለም አለና እሱም እንደው አይኑን ጨፈን እንደማድረግ ሲል መጣናት መጀመሪያ በራፍ ላይ እሱን ነው ያገኘው እንደው በዛ በያዘው ጨፈቃ አንዴ ብለው በድግ ስለ እኔ እንግዲህ ወጣሁ ወደ ውጭ ቶሎ ራቅ አልኩ ከያዘ ጨፈቃው ከዛ አንድ ቢሮ ያሉ አንድ ካፕቴን ሮጠን እንዲሆነው ብለን እኛ ሲቪል ነን አይገባንም አይነት በዛ አይነት ለነቀጣ ይገባንም ዱላው ምን ባይ ኮምፕሌንስ እናረ ሰው ካለ ያንስ እንደው ጨምርና ወደዛ ይዘህ ተባለ እግዚአብሔር ይመስገን በቃ አንድ ሰፈርም ያህል ጭቃ አለ በቃ ሰፈር ነው ያለው በእውነት ነው ማለት ቤት አይሰራበት ምን አይልበት እዛው ስገባን እዚች ቀረብ ስንል እግራችን ሲገባ አልፍ በሌላ እሱ እስከሚችል አጣናው የሚደርስበት ከዛ ወዲያ ደግሞ በጣም ወደ ማህል ስትገባ አልገባ ስትለው ድንጋይ ወረውርና ሲለውሃው ጭቃው ፍተለ ከዚህ ሁሉ ብለ ለማህል በቃ ወገባችን ድረስ እንደዛ ተቀጣን ወጣን እስር ቤት አደር ጧት ግቻ በለሊት አስነቀሉን በቃ የተናደዱብን አሉ ማለት ነው ረታ ይሉ ረታ ሲመጡ ወዲያው አስለቀቁን ግን እኔ ያቺ በቃ ስሜቴን እንትን አለችው ፈዛችን ያቺን ሙዚቃዋን ይያሉ ሰራው ሄጂ ከዛ መተን ምስጋና ምናምን ሲደረግ እኔ አባይና ማከር አባይ እኔ ሄዳለሁ አልኩት እኔ ሄዳለሁ አሃለት ከዳ ነው እኔም ሄደ ነው እንታስባለ ስለው ሄዳለሁ አንተ ተው ትንሽ የሱ ቤተሰቦች ከኔ የኔ አባት ይሻላል የሱ አባት እንደዚህ ልጆች ብዙም አላቸው እኔ አንዴ አባቴ በኋላ ስል እኔ አንተ ሄደ በፍጹም አለኝ ተው ስለው ቢያል
ولتاچن مگبانا كباب كسيرو كو الفنا ناك سيرو كو ياچي افلايك ايمتارك سوا بتل بستقر غستنا ناكم دفتر لاي سماچين تصفو ياو دوبي نو ميصاف دوبي نو اندزا من ارغا بقى اني سلكا يرسر يسرحوبت يالتقبلكوت انا ني مهدي نو سلازي فينو بملو اوردالك 3 4 فينو ايه دمو هي አለ የጾም አረብ ቀን ነው ተዘኛ የጾም ብስኩት አለ ይሄ እንዴ ጫፎ ላይ ልክ እንደንቁላል እንደዚህ ተደረገብ ተሷን ሁሉ ከነትሪው ስለው እንደ 10 አለቃ ነው ገርሞት እንዴ ገርማል አረግደ ለማንጣው አርጋታ ከም አዎ ይያላ ከማላ አሷን ሰበሰብኩ እና ከዛ አባይም አወረደ በሙሉ ብስኩት ነው ቫዮሊን ምጫወቱ ጥሩ ወዳጆቻችን ብላት ጠጣ እኛ ግጥም አርግ ያን ፉርኖ በልተን ባለው ስንጠጣ ብዋል ፍራንክ ይለ كذي يتنسان كذي بزيتو تنسان فيت برغب واه وقفات بلين انسما كذا يميكر منو بقى اسد اني اباي اذا قومو يايو ينكوت انين كن بلاو بس لازم بكون هيدو يميال بزي سلا عند كان يونهش بر كبيت زرزر تبيي اسوان كاندي جمانه ككده بوالا اه جمانهش ملو طج بيت يالن بر متش سقطر بقى يزرتو ندبس سما ዘሪቱ ጌታ አው ዛ ኮሃላ ነው ምን ይጫወታል ምን ያለው አው ማርቸዲሱ ላይ ጋሽ ተስፋዬና ሂሮት ከፊት ይቀመጣሉኛ ኮሃላ ነው ከዛ ብቻ ጋሽ ተስፋዬ ከታ ከርባራ ስትለው ዘሎ ወረደ ጋሽ ተስፋዬ ፈጠኑ ድራሹ ወረደ ጋሽ ተስፋዬ አንን መነጽሩ አስተካክሎ ይታል ሲል እኔ መንገሪን ቀጠልኩ ያ ፈጠኑ ድራሹ እንዴት እንደሚልክ ለነገር አልችልም ሰፈሬን ያቀዋለሁ አንድ ቤት ጓሮ ገባሁ እኛ እናት በቃ ምን ነው ልጅ ያሉት ሮጦ ትንሽ አንድ አምስት እርምጃ ተፈነ ያልኩበት ምን ነው ልጅ ሲሉት እንዲህ ያለ ልጅ አላየም ስለዚህ ልጅ እንደው አንተና ማሁን የፊት ወር ልጅ ይዛለው ለይ እንዴ እሱ ቤተ መንግስት ጋር ደርሷል ልጅ በአካል ተልፈስሩት ተስፋ ቆርጦ ሲመለስ ናንተ ልጅ ወጣሉ ወጣው ቀረው ቀረው ከዛ ሁለተኛ ሙዚቃ ጋር በቃ ምን ሳረክስ ደሞ አንድ አለሙሽ የሚባል የሰፈሬ ልጅ ወስዶ አበበሸት የሚባል ሁለተኛ ፒያኒስት ነው ከተፈራ አብኖልቀ አዎ እሱ እዚህ ሰፈራችን ፖሊስ ጋራጅ ፍለፊት ነው ቤቱና ወስዶ ያስተዋውቀኛል አኮርዲዮን አለው ተወደ ሙዚቃ ተወዳለ አለው አልኩት እኔ ተላሁን አንድም ዘፈን አይቀረኝም ነበር በቃ ሲል ሰውየው አንዱን ዘፈን ሲዘፍን ብቻ ያቆምና ያየኝ ደ አረ ጨምር ሻይ ደሞ ይመጣልና ሚስቱ ትግራይ ሰው ናት ታው ሻይ ታረጋለህ እንጠጣለን በኋላ ያንን ሲል ያንን ሲል በቃ እኔ አንድ ቦታ ወስደሃል የተማተው ወስደኝም አልኩ ተከራከርኩ ብሎ ብሎ በቃ ረጅም ጊዜ አብረን ቆይተናል መጨረሻ ላይ አሸንፎ ብሔራዊ ቲያትር ይዞኝ ሄደ ገባሁ ነርሲስ ወደ ሙዚቀኞቹ ፊታቸው ወደ እሳቸው አርገው እሳቸው ደግሞ ጀርባቸውን ለኛ ሰጥተው ወደዛ ያነጋገራሉ እንደዚህ እንደው ሁሉ መሳሪያውም ትራምፔቱም እንዲዶ ወበዙ ሙዚቀኞቹ በቃ እዛ ቆሙ ሲያነጋግሩ ይሄ ጠጋ ብሎ ጌታ ነርሲስ ነው ማለትቸው አስተማሪያቸውም ስለነበሩ እንደ አባት ነው የሚያውቁ አዎ ጌታ ነርሲስ ይላቸው ዞር ብለው አይት አንድ ልጅ ድምጻዊ ይመጥቻለሁ አላቸው መነሳሉና ሙሉ ለሙሉ ዞሩና የታላሉ ያምናል አይ ይችላል ይችላል አላቸው ጠጋ ብለው አንተ ልጅ ትሞክራለህ አዎ እስቲ ምን ሙዚቃ እናርገልኝ ስለኝ እኔ ያኔ ሁሉንም ቆላ አዎ ሎሬ ማይመች ተላሁን የዋስተን አፍቀምልኝ እሱ የሰለው በቃ ግን አልኳቸው ከመጀመር በፊት እኔ ሬዲዮ ያደመጥኩ ነውና አብሬ የሚሄደው ልክ እንደ ሬዲዮ ስላቸው ሳባ ያው በህግ ነው ይሳው እና ያዙ አልኳቸው ሲሉ አንዴ ሰራሁ ድጋማ አሉኝ ራቅ ብለው አደመጡኝና ይሄ ልጅ ጎበዝ ልጅ ነው አሉኝ በቃ ሳቸው ፈትነው ይቀረስ ደስ ያለው ዋ በሳቸው ነው የተፈተነው ሳቸው ነው የተፈተነው እግዚአብሔር ይመስገን ለሳቸው በኋላ እንግዲህ እኔ ሐሳብም ነው ተለሽም የሳቸው አሬንጅመንት ነው እድለኛ ነኝ እንጂ በጣም የሳቸው ምቅ ነበር ነው በቃ በጣም እንትን ልይ ነበር እንዴ ሚገርመው ጋሽ ግርማ አዚ ላይ ካሉን ማስረጃዎች سنመረምር ያገኘነው በጣም ሚገርም ነው እኔ በእኛ ሀገር አሁን በኔ ዘመን ማለት ነው በርካታ ኢትዮጵያ የሚያቀው መጀመሪያ ኢትዮጵያን አይደል ከዛ ባራ ሀገሩ አይደል አሁን ደግሞ ፋና ላምሮት እየተባለ የባለ ተሰጦች ውድድር ይደረግ ነበር ከታሪክ ማስረጃ ግን የዛሬ 61 አመት እኔም አቀው ይሄ በማስረጃ ያለ ነው አድማጭ ተመልካቾቻችን በመሃል እንጋብዛቸዋለን እሺ
1954 ለአዲስ አመት ኢትዮጵያ ብሔራዊ ቲያትር የአዲስ ዜማዎች ውድድር ይደረጋል። በዛ ውድድር ላይ በማስረጃው ላይ እንዳገኘሁት ከሰባ በላይ ዜማዎች ነበር የቀረበው። ኦልሞስት ለማጣሪያ ተብሎ 21 ቀረበው። ከ21 ውስጥ 3 አንደኛ አንተ፣ ሁለተኛ ጌታቸው ጨፈቅና፣ አዎ ሶስተኛ አብታሙ ሽፈራው። ትክክል። እስኪ ይሄ ውድድር የነበረው ነገር እንደው ቢገርም ታሪክ ስለሆነም ነው ማለት 61 አመት ቀላል አይደለም። እንዳልኩም ለኔ እስከዚህ ደቂቃ ድረስ ያ ነው የመጀመሪያው የባለ ተሰጥኦዎች ውድድር። በዛ ውድድር ካሸነፉት ደግሞ ዋንኛው አንደኛው ወጣው አንተ ነህ። እስቲ የነበረውን ሂደት እናወራ ጋሽ ክርም። አሁን የአዲስ ዜማዎች ውድድር ይደረጋል። አዘጋጆቹ ራሳቸው ዜማቸውን ያስተማሉ። ለውድድሩ የቀረቡት ከሰባ የሚበልጡ ነበሩ። ሆኖም ለዚህ ውድድር ተገቢ ሆነው የተገኙት ማለት ኳሊፋይ የሆኑት 21 ብቻ ናቸው። አሁን ከነዚህ ከ21 ዘፈኖች መካከል 3ቱ ብልጫ ያገኙት አንደኛ ሽልማት 300 ብር፣ ሁለተኛው ሽልማት 200 ብር፣ ሶስተኛ ሽልማት 100 ብር ይሰጣቸዋል። የቀሩት ደግሞ 18ቱ በሎተሪ ዕጣ አንዳንድ ስጦታ ያገኛሉ። ለውድድሩ ዳኞች የመረጥናቸው እና የለመንናቸው ፈቃዳቸውንም እዚህ የተገኙት የሚከተሉት ሰዎች ናቸው። ወይዘሮ ሶፊያ ይልማ፣ ክቡር ግራዝማች ኃይለማርያም ገሰሰ፣ ክቡር ብላታ ኪዳነ ማርያም አበራ፣ አቶ ተስፋዬ ቀዴላ፣ ሙሴ ነርሲስ ናልባንዲያን፣ በመጨረሻ የታወቁት አቶ አፈወርቅ ተክሌ ናቸው። አቶ ካሳ ወልዴ የኔ ሐሳብ ብሎ ያዘጋጀውን ዜማ ዳኞቹ በእናንተው ሐሳብ በመስማት ብቻውን ከዘፋኙ ጋር ሆኖ እንዲያዜመው ይኸው ጠርተውላችሁ። የዜማው አቅራቢ አቶ ካሳ ወልዴ፣ ዘፋኙ አቶ ግርማ ነጋሽ። የኔ ሐሳብ ባንቺ ፍቅር ተማርኩ፣ ያገረኝ እጅግ ልገና ሰብኩ የነበረውን ሂደት እናወራ ጋሽ ክርም። እኔ የሚገርምህ ውድድሩ እንዳለ አውቃለሁ። ሌሎችም አንድ ኤርፎርስ ካፕቴን ትዝ ይለኛል ሙዚቃ በጣም የሚወድ አጥናልኝ ብሎኝ እኔ አንድ ይዣለሁ፣ ከዛ በላይ አልችልም። ጋይ ሰለሞን ተሰማም ነፍሱን ይማር ሞክሮኛል። እኔ ግን አንድ ነው ያዝኩት፣ ከዛ ውጭ ማድረግ አልችልም ብዬ በዛ ጸንቼ ያችን ሰራሁ እና የነበሩት ሰዎች እንዳልከው በጣም ብዙ ነበሩ። ከዛ ተቀንሶ ነው ቀረቡት። ሁሉም እየወጣ እንትም ብሏል እና እኔ በእውነት አንደኛ መውጣቱም አስደንግጦኛል። ማለቴ እኔ ራሴን እንደዚህ ሆናለሁ ምንም ማስበውም አልነበረኝም። እንግዲህ በቃ ሲጠሩኝ ብቻ ደነገጥኩና ና እንደገና ባኮርዲዮን ና ትዘፍናለህ ተብሎ እንደገና ባኮርዲዮን ያችን የኔ ሀሳብ ደግሞ አንደኛ ወጣቶ ሲነገር በቃ እንትን አልኩ። ሰዎቹን እንኳን አንተ ብዙ ጊዜ ተጠይቀኛል። አዎ ቀናም በያላያችሁ ማይሆን እንኳን አላቀም። ያቺ 300 ብር መጣች ከተረጋገጠ ወዲያ አንደኝነቱ። አዎ በህዝብ በጭብጨባ ከተገለጸ ወዲያ እኔ ተሰጠኝ 300 ነው ሲሰጡኝ፣ እኔ 50ዋን ከለዋላ ያነሳሁና ነፍሱን ይማር ዜማውን እንትን ያለው ካሳ ወልዴ ነው። ለሱ ለታ 50ዋን ሰጠውና ያቺን ይዤ ወደ ሰፈሬ ልጆች ሄድኩ። አዎ የሚገርም ነው። አድማጭ ተመልካቾቻችን እንግዲህ ከ61 ዓመት በፊት ነው የኔ ሀሳብን የተጫወተው በውድድር የሚያሸነፈባት ናት። ግን 300 ብር ተሸላሚ ሆኖ አንደኛ ወጥቶ 250ዋን ለዜማ ደራሲው አቶ ካሳ ወልዴ ነው የሰጠው እና 50 ብር ይዞ ነው የሄደው። የሚገርመው በዚህ ውድድር ቅድም እንዳልነው እንግዲህ ሀብታሙ ሽፈራው ሶስተኛ ወጣ፣ ጌታቸው ሁለት፣ ጌታቸው ጨፈ እና የሚገርመው ነፍሳቸውን ይማር ሜትር አርቲስት አፈወርቅ
ወይዘሮ እኔ አንተስ ትነግረኝ ያውቁት አረ ሶፊያ ይልማ ነርሲስ ናልባንዲያን ሌሎች በርካታ ሰዎች ወደ 7 የሚሆኑ ዳኞች ነበሩ እና የሚገርም ውድድር ነበር በወቅቱ ነጥላሁን የሉም አገር ውስጥ የሉም ነበር የሉም እኔ ምኒልክ እንኳን ሳይቀር የለም ምኒልክ ከየክፍሉ ጎበዝ ጎበዞቹ ነብዘበሽ ነጥላሁን ምናምን ከዚች ከኛ ከቀራንስ ለስቲያተር ምኒልክ የለም እኔ ራሴ አንዳልማዝ ያሰብኩሽ እንትልቻለሁ በጣም ወደሰው አመ ወዳስ ስለነበረች ከጥላሁን ቀጥሎ ላየውና ላን እንደው ላውቀው መፈልገው ሰው ምኒልክ ነበር በአጋጣሚ የለም እንግዲህ እቺን ያመቷን ውድድርና እንቁጣጣሽዋን ከሰራ ወዲያ ነው የተገናኘነው ወዳጆቹ ለሚቀጥለው አመት የሚገርመው ከዚ ይሄን ውድድር ካሸነፍክ በኋላ ምናልባት ከኔ እንዳለ መረጃ ከሆነ 1955 ነው በብሔራዊ ቲያትር ያቆምከው 54 ሰራው አዎ 54 ሰራው እሱ ማሸነፍ 54 ሙሉን ነበር አዎ ክረምቱ ላይ 55 ላይ ሳልደግም ጠፋሁ ሄድኩ በበጎ እንትኑ በጋውን አልነበርክም አዎ እንደገና ክረምቱ ላይ ምኒልክ መጥቷል ምኒልክን ግን ከመሄድ በፊት አወቅኩት እንደው ቤታችንን እንደዚህ ጠብቀ ዛድረስ ሰማን ምናምንና ምሎ አመሰግነ እኔ ደሞ ኦ ማሸነፍክ በወዳጣና ከብረ ሰው ላቀም ይፈልግ ምናምን ተባብለን ተላይተናል ጠፈተስ በቃ ቤትም ተጽኑ ሳንቲም ሁሉ አይቀላቀል ምን ነገር ነበር በቃ ይሄ ያጥያት ገንዘብ ተብሎ ኦ በጣም ችግር ስለነበረ ዋጋ ከፍላችሁ አዋላ እንደዛ ካረብኩኝ እንደገና 55 አመተ ምህረት በቃ እንደገና ተመልሼ በዛች ወይራይ ታይ እንደው እንጀራ ሲጠራኝ እኮ በቃ ክረምቱ አሰደርስ በዛች ወይራይ ቲያትር አልፋሉ ሳልፍ ጓደኛዬ ሰፈር ልጅ በሙሉ ተከትሎኛል አላል ያ የምኒልክ ድምጽ ሲያጠና ከዚህ ለማስኮት ምራት ናይት ክለብ አዎ ይወጣል ወደ ውጭ ቆይ ሰውራና ሀገር ብዬ ገባ እሱን ሰላም አዎ ሰላም ለለው ጣራውትና ቆመን ስናወራ ነፍሳቸው ሊማር ሁለቱም የሉም እኛ ወደ ኋላ ነው ስማቸው ተላልቀ ተቀጥላ ነገር የመጣው እኛ ጋሽ ነው ምንላቸው ጋሽ ጸጋይ ገብረመድን ጋሽ ተስፋዬ ገሰሰ ሁለቱ እዛ ያወራን መጡ እንደው እዚህ ለኛ ጋሽ ጸጋይ አንተ ስራ ማትወድ ከየት መጣ ሀደረው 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 ለሱ ሁልጊዜ የሚለው ነው አዎ ያው ፕሊስ እንደማለት ነው ለሱ ኋላ እኔ ስራ አልጠላም አፌ ላይ መጣልኝ ለምንድን ነው 50 ብር መበላው ዝም ብሎ አፌ ላይ ነው የመጣ 50 ብር ትልቅ ገንዘብ ነው እንዴ እንዴ በጣም አላ ሰል እንኳን አንተ አለኝ እንኳን አንተ ሚልኩስናቸው 50 ብር ነው ደሞ ሲል ክቡን ያልኩት ግን የሚገርመው ወዲያው ነው የመለስኩት እኔ ሚልክ ተስማማው ተቃውሞ የለኝም እኔ ግን አልበላም ነው ያልኩት ምናምን ሲል ጋይ ተስፋዬ ቆይ እንዳትሄድ አለኝ ነፍሱን ይማርና ሄዶ የታይፕ ምደርገል አው ታይፕ ተደርጎ በስሜ አንጻር እዚች ጋር ፈረማለኝ ፈረም ብልግባና ሁን ማጥማለ ዋ በቃ ጓደኞቼን ውጮተቼ ሄዱ አልኩ ወዲያውኑ ማጥናት ይገርማል ሰባት ለኛ ነ አው ሰባት ዘፈና ጠነፍ አው አምን ያየኝም ሰው በዚህ መሃሉ ላይ መቼም በምንም እንትን አያየኝም ያው ክረምት ነው የሚጠብቀው ሲል በእንቁጣጣሽ አሁንም አገኙ በጭብጨባ እኔንም ይልክንም በደንብ እንትን አሉን ከዛ ምኒልክ ወስናቸው ባሳዩት ትጋት ናምን ተብሎ 150 እኔ ደግሞ ቋሚ ተቀጣሪ ሆነው 50 ያገኙ የነበረው 50 ተጨምሮ በመቶ ብር ቋሚ ተቀጣሪ ሆነ በዛ ከባቢ ለምኒልክ ደሞዝ ጭማሪ ምክንያቱ እኔ እንደውም አንዳንዴ እድለኛ ነው እኮ ግንጋሽ ግርማ ምክንያቱም እኔ እንጃ እንግዲህ በኢትዮጵያ የሰራተኛ ህግ አስተዳደር ይኖር የዛ ባለሙያ ስራሩ እንኳን አላውቅም ግን ባንድ መስራ ቤት ሁለት እየተቀጠርክ እኮ ነው እኔ ቀዳማዊ ኃይለ ስላሴ ሁለተኛ እየተቀጠርኩ በትክክል ሁለት ጊዜ በትክክል እንደዛ አረኩ ደሞ እንደዛ ሆኖ 55 ናለፍ እንና ሱዳን ምናምን ቆየተን በቃ 56 ላይ በቃ ማህሙድንም ያገኘሁት እዛ የካቀው ነበር እዚህ ለፈተና ብለው በቃ ይሄ የፊደል ሰራዊት የሚሉት ነው አዎ አዎ እዛ 22 ቀን ቆይተን ሱዳን ወደ አስመራ ብዙ ጊዜ ይሄዳሉ ከሱዳን መልስ ወደ አስመራ ይከዳል የሚለውን በጣም ጠብቀም ነው ደሞ ለማየት ጉጉታለ አ አስመራን ማየት ፈልጋለሁ አዎ ላ በቀጥታ ጸጋዬ ደባልቅ የሚባል ነበር አለቃችን እና አዲስ አበባ ለእንዲህ ያለ የፊደል ሰራዊት ዝግጅት እዛ ላይ እንድትገኙ ተብለው ወደ አዲስ አበባ ያዙ
በእውነት ያለት ያዘንኩት ሚኒሊክ ሱዳኖችን ስለሚወድ ተነሱ ሲባል አለቀሰ። እኔ ደግሞ አስመራን ባለማየት ሁለታችንም አኮርፈን መጣን። እዚህ ስንመጣ የካዩትን ማህሙድ አህመድ ልብስ ለብሶ እዚህ አላወቅሽኝም ሲዘፍን ለመጀመሪያ ጊዜ ማለት ነው። ይሄን ሰው ያቀዋለሁ አልኩና በአንድ አመት መናመን ካለ ልክነ እሱ 55 ነው እንትን ያለው በቃ ክረ እንትን ላይ አዲስ አመት ላይ አየሁት። በቃ እግዚአብሔር ይመስገን። ይሄው ደግሞ እኛ ምን ሰራው የነበረው ጳጉሜ 5 ነው። ፊት አብረናቸው አንድ ጊዜ ሰርተናል። ከዛ ወዲያ ተለየንና እኛ ጳጉሜ 5 የሚሆን 6 ማታ እነሱ መስከረም አንድን በቃ ይሄ ጦሩ ክፍል አንድ ላይ ይሰራል። እኛ ማታ በነገራችን ላይ ከሽር ማዚ ላይ ጋሽ ማህሙድን እንድታይ ያረገ ጋሽ ሰለሞን ተሰማ ነው። አዎ እንዴ ይገርማል። እኔ ወንድሜ ብዙ ይከራከረኛል እንዲሁን እንዲሁን ይሽላሉ ታላቅ ነው አባስ ነው ብዬ በቃ ሀረር አካዳሚ አስተማሪ ነበር። አይ ወድሳቸውማ በደንብ ነው እናወራው። በነገራችን ላይ በጣም ወዳቸው መኮንን ናቸው እናወራለን ጋሽ ማህሙድ። እና እንግዲህ እቺን አጋጣሚ ግን ማህሙድን ማይበት አዎ እዛ ሀረር ሄድኩ እንዳለው አልፈጸመም ወንድሜ። ያቺ ያላትን ትምህርት ቤት አላገኘም ምንም አላደረገም። የጀዛ ለፋው ምንም ነገር የለም። ከወንድሜም ጋር ነፍሱን ይማር ተጋጨን። እኔ አንተ በጣም ዝቅ አድርገህ ያየው ስራ አባቴ ትናንሽ ነገሮች ሸፍን ነበር። ፍራንኮ አይቀላቀልም እንጀራ እናት ነበርኝ ለጋሽ ተቀላቅሏል አርፎ ይቀመጡ እያሉ አቀበላቸዋለሁ። እና ያን ሁሉ ተናገርኩና በቃ አንተ እንደው እኔን ልጠቀም አይደለም ብዬ ወንድሜን በምሬት ተናገርኩት። ተቆጣሱም ምንም ቦታ ሊያዘልኝም እዛ ሲጠራኝ እኔም የትም ትምህርት ቤት በራፍ አልደረሰም። ያው ያው እንድተው ስለሚፈልጉ ያኔ ያው የእናንተ ቤተሰብ ብቻ አይደለም በቃ በአብዛኛው ችግር ነበር። በቃ ከዛ ያቺን በቃ እንትን አልኩና አዲስ አበባ ተመልሼ መጣሁ። ከዛ ይሄ ሙዚቃ ነገር አያስችለኝም እዛ ለደት አዳራሽ መስራት ጀምረዋል። እዛ ሄድኩኝ ላይ ነው ላይ ሄድኩኝ። እኔ ማህሙድን እዚች አላወቅሽልኝም ሲዘፍን አየሁት። አዎ በኋላ እዛ አዳራሽ በቃ ጋሽ ሰለሞን ተሰማ ግርማ የፊደል ማለት የቀለም ትምህርቱን ሊቀጥል ወደ ሀረር ሄደ ብሎ የጻፈው መጽሔት እያለ ሊመጥቸር በኋላ በቃ አየኝ። ኬት መጣ በቃ እንዲህ ነገር ሳይሆን ቀረ መጣሉት። እና አሁን ትገባለህ አለኝ። አዎ እኮ የት ጋር እንደሚከፈል ጠፍቶኛል። ለብር የምትከፍለው አለ። ለምን ትከፍል ና አለና ይዞኝ ገባ። ገባሁና መጽሔቶች አመጣና በእግሬ ረገጥኩ። ያሳትም ነበር መጽሔት በደንብ በአመት አመት ሁልጊዜ ነው ያን ረግጭ ያለቁጭ ብዬ በቃ በተራ በተራ ሲመጣ ማህሙድ አህመድ በስ በቃ የህዝቡን ልብ ገዝቶት አየሁ። በቃ ይሄ አራት ቦታ ማይክሮፎን ይቀመጣል የተሳበ ሄዶ እዛ ጋር የመድረሱ ሂሳብ የሚደንቅ ልክ እዛ ጋር ሲደርስ ዜማ ይጀምር። ልክ ነው ተንሸራ ማይክሮፎኑ ላይ ሲደርስ ዜማ ይጀምር። እንደዛ ሲያደርግ ህዝቡን እብድ ሲያደርገው በስመ አብ ይሄ ሰው ይያልኩኝ እንደው በእውነት በእውነት ባንዴ ጥላሁን ጉያ ገባ። በቃ ባንዴ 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 ወዛ ነከሌ ምን የሚባሉ ሁሉ ተራም ይዝል ከጥላሁን ስር። ደግሞ የሚገርምህ አንድ ማረሳው ነገር እዚህ ብሔራዊ ቲያትር አላወቅሽልኝም ሲዘፍን አዎ ገዛ ደስታ ነበር የሚያስተዋውቀው። እና ሲያስተዋውቀው የጥላሁን ደቀ መዝሙር ነው እግዚአብሔር ምስክሬ ነው። ከምን ተነስቶ ነው የሰው የሁሉ ሰው ይላል። እኔም ራሴ አይጠፋኝም የጥላሁን ደቀ መዝሙር ማህሙድ አህመድ ብሎ ሲያስተዋውቀቃል። ልጁን ልም ሲል ይሄ ሰውዬ ጥሩ ትንቤት አለ ምናምን እያልኩ አነሳ ነበር ብዙ ጊዜ ገዛ። ልክ ነው ልክ ነው። እንደዛ ነው የሚገርመው። ከ 55 እንግዲህ እንዳልከው በቤተሰብ ተጽዕኖ አንተን ጨምሮ ብዙዎቻችሁ ዋጋ ከፍላችኋል። በዚህ አጋጣሚ እንዲያው እንዳንድ ኢትዮጵያዊ ምስጋና ማቅረብ ፈልጋለሁ። ምክንያቱም የኢትዮጵያ ሙዚቃ እጅግ የተዋረደ ሙያ ነበር። እንደ አብዛኛዎቹ ሙያዎች ትዳር ክልክል ነበር። አንተን ጨምሮ የእድሜ እኩዮችህ የሙዚቃው ንጉሥ ጥላሁን ገሰሰን ጨምሮ በተከፈለ ዋጋ ለክብር በቅቷል። መልህ ያኔ አይደለም ንጉሳዊ ቤተሰቦች በየቤታችን የሁሉም ቤተሰብ ሙዚቃን አጣጥሎና ሳንሶ የሚያይ ነበር። ጥላሁን ባደረገው ጥረት፣ ባለሙያዎቹ ባደረጉት እገዛ ሁላቸውም ተረባርባቸው ንጉሳዊ ቤተሰቦች
አማች እስከመሆን ደረሰ ያንን ሙያ አስከብሮ ማለት ነው እስካሁንም ያሉት በራሳቸው ቅብብል ሙዚቃው ማለት ደረጃው ከፍ እንዲል አርጋቸዋል በሱ መስጋና ይገባል ሳትፈልክ ሙዚቃን ማቆም ምን ያህል ከባድ እንደሆነ ለኔና ሙዚቃን በቅርብ ለሚወዱና ለሚያቁ ህመሙን ይረዱታል ብዬ አስባለሁ እንዴት እንዳቆም በምን ምክንያት የሚለውን በኋላ ከሌላ ታሪክ ጋር ማንሳት ስለምፈልግ ነው አሁን ማልነካው ሲጣበቅልኝ የሳቸውን ክብርና ታሪክ አብረን ምናነሳበት ነገር ስላለ ግን በቃ ተወዳጁ ግርማ ነጋሽ ሙዚቃን ካቆመ በኋላ በቀጥታ ሚገርም ነው የሌላ ሙያ ባለቤት ወደም ያደርገው ሴልስማን ነው እንኬ ኮካኮላ አዎ እስኪ ስለሱ አውራኝ እንደው አሁን ሙዚቃ ወጥቶ ወደ ሴልስ ሩቅ ነው ምለ ባሁኖቹ ዘፋኞች አያለሁ ለምን ስፖንሰር ፍለጋ ስለሚሄዱ ይገርማል እሱ ሆኖ ምንድነው የባንክ ገዢ ነበሩ ሚናሴ ለማ አው ትልቅ ሰው ነበሩ እና ይገርማል በኋላ ባንድ መሰረተ ነባታ መጡ እንጂ ራስ ሆቴል ሚኒሊክ እስኪመጣ ድረስ እኔ ብቻዬን ከባንዱ ጋር እየሄድኩ 40 ብሰራ ነበር ራስ ባንድ ሚኒሊክም ከመጣ ወዲያ እንሰራ ነበር ባንድ ሲያቋቁም ነው በራይ ቲያትርን ያቆመው ራሱን ሲችልና እንዲህ በሚሆነበት ጊዜ እኚህ ሰው እዛ ሲደንሱ ምን ሲሉ ሲመጡ ብዙ ትላልቅ ሰው ነው አው አውቀውኛልና እና በቤተሰብም ደግሞ አባቴ አንድ ከትልቀቱ የተወለደ የመጀመሪያ ጀርመን ተማሪ በፍቃዱ ለምካል የሚባላለ ከሱ ጋር ወዳጅነት አላቸው ሰው ያውቃሉ እና በዛችም ትንሽ አውቀውኛል አባቴን ሁሉ ያውቃሉ በኋላ ጠፋው ከሙዚቃ ስጠፋ አገኙ ባንክ ገዢ ነበር አንተ ልጅ ወዴት ሄድካል ዛሬ በህይወት ይኖር እንጃ ዋላ ሲሉ አይ በቃ ቤተሰብ አስቸገረኝ አባቴም ጣላው ነገሩ ወንድሜም ጭራሽ ብዙ ነገር ይወክል ጀመረና ከዚህ ብሎ እየተውኩ አልኳቸው እንጂ አባቴ ሽማግሌ ሰው ነው እሱ በባህል እንግዲህ ሽማግሌ እንትን ያለ ሰው ስለሆነ እሱ ይበል ይሄ ተምሮ የለም ደም እንደማሉ ያው ተምሯል መቆነን ነው ስላቸው በሱ ግን አዝናለሁ እንዴት እንዴ ይሄ እኮ ስራ ትልቅ ነው በውጭ ዓለም ምናምን ካልወዲያ ግን አሁን ምን ላድርግላለሁ ሲሉ እኔ በቃ እንግዲህ ሳንቲም ለምን ይችላል በቃ አንዱ ጋር አስገቡኝ አልኳቸው እዛ ደጎል አደባባይ ያለው ባንክ እንድትመጣል እዛ ሄድኩኝ እዛ ቺ ሚናሴ ለማ የባንክ ገዥ ምትል ቪዚቲንግ ካርድ ከጀርባዋ ጻፈው ያረጉና ሄድኩ ኮካኮላ ስጥ ለማናጀሩ በኋላ እዛ ያሉት ማናጀር ሚናሴ ደፋር ይባላሉ ቀይ መረጥ ያለው ሰው በኋላ ገባው እዛና በቃ እዛ ቦታ የለን የሚል ብዙ ጽሁፍ እያዩ ነው የገባው በኋላ ገብቼ አንኳኳና ጀነስቼ ምንድን ነው የምትፈልገው ዳጅ ያለ አይ ተልኬ ነው ማለት ያችን ያስኳትን ትንስሰታቸው ወጣ አድርጎና ሲዋት አንደኛ የዛ የአክሲዮኑ እንትን ናቸው ፕሬዚደንት ናቸው ሚናሴ እና በኋላ ስሰማም በኋላ ቀጣሪያቸው መስራቸው ናቸው እና ብቻ እንደ በእውነት ይገርምሃል ጮሁ በቃ ሙሳ ይባላል ከረን የከረን ሰው ነው ኒሽን ትሬ ያለው ጥርሱ በረዶ ይመስል ሙሳ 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 አንድ ነገር የመጣ ይመስላል እዛ እኔ ብቻዬን ቆሜያለሁ እንደዛ ሲጮው እሱ ሲሮጥ መጣ ምንድነው ምን ስራች በልበልበል ይሄን ሰውዬው ሰርና ቦታ ስጠኛለች ቦታ ስጥ ሲሉ እንግዲህ ምን ብሎም አልሰጠኝም አንዳንድ ጥያቄ ይጠየቀኝ ይሄ ሴልስማንሺፕ የሚሉት አለ ኮካኮላ ስታወጣ መዘግበበት ስትመለሰም ሙሉ ጎዶሎ ምናምን እያልክ ምሰራው ሂሳብ አለ ቅርብ ሆና የቅርብ ሩቅ ሆነች በነገራችን ላይ በእንትን ነው ምሰራው በእንግሊዝኛ ነው እኛ ላይ ቀበልን የነልሳ ጥንታ ወጣለህ ይሄን ያህል ወሸጠህ ባዶ ይሄን ያህል ብትመለስ ውሃውን ብቻ ሸጠህ ጠርሙሱ ቢመለስ ሳጥኑ 1 ብር ካርባ ነች ሳጥኑ ብቻ ጠርሙሶቹ የለተለየ ዋጋ አላቸው ሁሉን ካሳወቀ ወዲያ እንዲሁ ሰጠርጠር ብላ ቀርበናት የተቻለኝን ያህል ሰራሁ ካሊግራፊ ልምዱ ግን የለም ጋሽ ግርማ ቆ ከሙዚቃ ነው የመጣው ምንም የለኝም ግን ይገርማል ካሊግራፊ ጥሩ ነው እንግሊዝኛ በጣም ጥሩ አድርጌ ጽፋለሁ እና በቃ ያችን ካረኩ ወዲያ በቃ
تكل سرعة سرعة لك سلو السدنة نا هلا من جاب كذا لا يلاقي نارك ما كنا ترى لا هو نا لنا عند سيتشن تكون ديشين بالوقت يجا نافتا ما كنا مارش زي ماري ولا هلا غاز متكدام على ثل هلا كهلا ترمس قتام أرجع جنا هلا كان ده خمسة ساعات يكوكا أو نا بقى بيا نجاي زواتنا تاو شنو ياسك أم تاتنا تواتي زوت ميوتانا بل هن ما كنا يزوتانا بكا ميكر مسوي ده ده إذا أنتم إذا يا من غيرنا ميلاب صوت أيه إذا كوكا كولان تناش بكا نيم يعني نونيال ودوها لا وتهو يجي سبعة تنيا قدر سمتان ما دلو بكا تنادى أنا بركزها فيت أني بدم أني برايت يا تروني بشلون كنا بره باجو سوسمر عند ساعة تنادى لكرشل اللي جه جينا دالوك كذا بكا أيه نادى كذا زينا ولا يسنسون كسرة وتعلي سرعة بالا بكا عند مسمار زرهن بيبال لا يتفهم سما سمر لا أسايو تبارك هني كفل النوسو ياجي ورد على شيء إنتني أنت اللي تكاو بزو تكمل ذا كوكا كولا سارة كوميشنو نبزو إنتني على بيت يا زوروها أنا إنجليه كسب لي أرجال تقوله كذا إنشيس وده كيرا جنة وتعلم إزاك كل فيم تسدين كل في أو بيبيون على الجبان بيهالو إذا جاء فدرس شيء جمل لسالو عندين ديسل بقى عندها متكسر دستور سال هو زومك زاو بيتوستون يعني بنا سو مكينة إنه لايسنس يهود واا غرما ده كفامي بال بقى عند سو يعني فتاني عند سو أنا نعاسي لين تنا قدي عاسي لين يعني كان بقى شيء كذي زيني أصلا دين تنش بقى وراد هذي كمان زعاج يعني سو لايسنس ناري نزار كوننا زا إن أبهر لقى مامي بالو تاريخ سر لوالو دورو عندنا سوان بطن السنة وكذي لودرس نزي ساتن مشكمو سامانة سنتيم لودا مزاجو كوميشن كان ساتن عند سنتيم لولا هلا تشير ميارا قط عند مكينة له هلا تلودري تشانل عند سنتيم شير ميارا قالو نيارا سنتيم لا بينا مس سنتيم لسوستون ميا كافلون إيه هلو بيرو كتولو هام سلاسا برمي بالان دالسينا كرنا كا عدمن كان دملا سوست كذي سراونا كوم بزيت أنا سكزا، عندما نيوم سندوم ترتوم كراي موسى ميلت، أنت كوكا كولا لينه كو، نا زيستلم تجاوب لا لين يعني بزهاله هز وروهنا وهنا لهنجي، من ما درج على شلون ماركو أبروس الدري، يعني ما كاتشك تجارو، هز بعدين رجعت عندي سن كارب، كوكا كولا رجوزيا سوردال ليجالو ببرو إنجليزي تبقى كامته وقتنا أو كوكا كوكا، تيجي نودا ما استوى كيلست، سانسورك في الهجي. ورسمان مثال ورسمان ميغير منو سلازي عمت كسدستورا كابيني سنو كوكا سدستورا ميغير منو ارماش تبال كاشو چاچي دي غاشي گرما تاري تام برکاتانو مويا وچوم بزونا چو ساري انلا قاقم گن ما ساوك يا منيستر كمدرس هاچن بفيت سلا موزيك اما اقو مهنا تاياج نگرو چا عبري لانسان سلاسا چو سنتاريك مالك أشون ماوك سلام فلك ساتشون جمره لكن مو جعنا ويتوبي أسرائيل يتلقي يفكر نكبروت سنالين كزوجا يعيزندنا نسام سلام فلك كناو إنكدي غالشير ما ندب زانيو موسيقى إنيانا دم ساي ببيت سبتونو موسيقى ما قومون كده مسير سنوارانة بر لذيذ مو بوان إنيانة مكنياتي نبرو تلاك وندمو يسوس تنيو أبيتاي أسرائيل تازاش جنرال مولاتو نغاش ناچو اني مكونن بتلي مقلي سيلقق بنبرو وط اورد كذا بوحالا لسر تدارغو بركاتا مسواتنتنا بكران تقبلوال بزاي هدت وستم يگرما درشا كفتنيا اندنبر بمرجا درجه يالنينا انديو تاريخاچون ماو كمفلغو يجغنا ايتيوبيا سراويت بالدروچ اندو ناچ بزي اغاطامي دمو يا انت تالاقو اندم ناچونا እንዲያው ከማስቆማቸው ጋር ያይዘን ሰለሳቸው እናውራ እንግዲህ እሱ አንድ ማስቆሙ ያው አባቴም ስለማይደግፈው ያው ጊዜውን ታውቀዋለ ሰው ሁሉ ዝቅ አርጎ የሚያው ሙያ ስለሆነ አንድ ያንን አይቶ ነው ሁለተኛ ደግሞ እኔ ወታደር ነኝ ወጣ ብዬ አንድ ነገር ልሆን ይችላል ለቤተሰብ አለኝ ታሆናልና በዚህ በትምርቱ ቢገፋ ጥሩ ነው ቢልም ሐሳብ አለ ያንን እንዳያዘ በደንብ ይስማኛል ግን እኔ አንዷ ሙከራ አድርጌ ባግባብ ትቼ ሀረር ሄጃለሁ ማልዋሻው
يسرى جزي ما تعتون من مسادر سلة أبكي بذا تنال نفسني مارنا ونبي أو غدي على ما تقولي هون يشلال نيم مكر يالله كارون تبكي يالله يا رهونم تامل شو ديل لنا كارني كبعض وند مي غدي هند ليلو تقولي يكبر زمنيا ما كنا نبر غدي هي زاو تدر انتوست ك يالجنة كزيان واندو تزيلني يال كونغو سيزم تني شنكلا طلع أشي بارنيتا ديسن ديسن دم تلني بكم تهاني بابور تابي أسيشنيا كارلو برجنة نيجابا نا بزو يلفابت كفلنا بزو تاورد أي توال لجوج شوني أسد دعو أباتين هلا سيت لجوج تالوت أباتين غير قال نا لجوج شونم قا بزو أبرو مايكوي زاري زينو سبال سمين منا من ذي نتان كراتت يكو يسونو ولا مشار شالمو كهرر أكاديمي ذا نبر كهرر أكاديمي استمرم نبر يمسرق الزم مزاج هنا وده درج سيما تامل كذا دمو وده مترشى بكازي وده يشفى كقعد في السعر استعارة عبروا لسرور ده سبيل ما درجوت نبر الله لكم بلو إنه نقرن يلا تشاو تونيا لبك ليلا سو لذي لسوس تونيا في تيسرايت ليلا سو انتنديل بما ما كر درجة ترتوت حسب سيست كويتو قالوا بتوصل ورقات بكيس استنيا بيتاي سرعت الزايش. أو ميجرمو أو زيجا ميجرمو قاش كرما نفسه شوني مار ككونري لفسامكا عندك على من لسنا برن كذا ويج بهونا نجار بدهم بس النارانة برنا عند يعني ما كلي من لك بقلندان دي توبي سلمي كوجة ماوك سلم فلك كذا ثري جنب تهاي عز سلسة شوم مكنياتهم يعني بوك توازاي سلنا برو سلسة ربع شوم شفت يتلا أيون غرو تشاور ثنال لنا ميجر موت نديوم ساتشوم مسافة شولايس فوت على من سالي نفس ساتشوني مارنا جنرال أبو ربيبة نبرو سوستينيا أبي تاي سراويتن ديا قوم مجمع مرة تزازنا على في نتسد بولا مشارشة كونريل منجستو لا يمو كرو تناير مكرا مجمع مرة بزانجي زم لي مو كرو توريزا ودمك اللي تنكسا كسوسي بان بعد سوا كلا فكبلو تيا كسيا كربو President to Tarat Aruna, as Komacho, Nakazawalan, Jeramulatu, Halavinatu Stone, Diakokum, Yadaragut, Korev Sams of Almas Avachoble, Liruch Marajocha, Zoro Zoro, Antem Tag on Na, Betelly, Betelly, Sir Barasi, Begli Hazan Missalale, no ballot, but Leserated Aragut Betta Macaniat. شفت عند اللبت بزوجهم نالو عبروا أشوف ميسارو بتلاقي على في النت مين نبر يساتشوا سميت قد من نبر عندو كذا كات هاي زو بتلاقي ما تعرفش بتأمي هذا نبر يا عمري كذا متو ليثنا واسكام متوت نا كورنيل تسفاي مبارت دهنتو بس أشوف سب ساعي النت ولو جرنا لوش تسا كوميتي فور مارجو ملالس نبر ملالسال ملالسال وهلا عند يسجدت كان من كم بكاني دولة لون جناني على نا في جيم بيتو وكا كبيته وتم كتشل على ريتش أو ثلا ميت كاي يتمان ميت تيجي كم تيجي كي كارلا سب تني أرجعون أني كسرية بكسرية صفنا نجي يارجعن ميت تيجي كم تيجي تمان لسونا سو من سات هالفلك نان ذا كارجوري أو ترشان دي سجدت كلا تني ملت سايت هسه دوي يلت سجدت بتام أكراري كريستيان ودا كريستيان ندالن الناس سجدت ندالن من بيجي سدوي يلت تزيلني على بيرو كيم بربرو قارن بركو ده بسيلة بحالة سلة شيء جرنا كورنيل تسفاي ترتوني على سوغا درشيا سملس دوي لله لمن ناي ذكر أربعة مستيك أنا ندزين يكويا ودا هم تدوي لنا بربرو ناس الكفل قال على سنتسل سنقرأ بقى توتا فراش منامن يازنا اول ايرپورت ያለውን ወታደር ፖሊስ ካምፕ ታቃላል ተነቀቀ ምንድነው ተ በደም ባርምጠኛልና ተቆጣ ያንን በደም ከሰማ ሆዴ አበቃ ወጥቼ ይንበርበሩ ቤት መዋሉን ሁሉን አጫውተው ስለነበር አንድ ሰው ሰጣናገር ከዚህ ዳለኝ ይንበርበሩ ተነስቼ ወጣሁ እንደው እንዴት እንዴት አርጌ ልሄደው ዘ ወደ ኦሎምፒያ ነው ቤቱ أولمبيا أقوى لبيت أشوف هذا
هنا النهجي عند كورنيل نو برغدير جيرانال برانو ميبال يسنك الناتقنا وستيال يسو يدروك بزوانيا كان السورة تاتش عند مارك زكا برو عالا سوسمتون برانا مكينة لكلم فرايشون كوهالا بدم بنتم بلان سقاوا اغن بالنا ميستونا عند الجو بكا فين تارقو بي بكا لراسو دهن النتنو بكا زاندي هنو لتبكانو نام نام بيال كن بكا ينكا وصر كوي جي وندمين بكا تتاون ستتشو هيدو يمارك لبسون ده لبسان بر يمارك لبسون هاو لكو عامتو تتاون لبسون متو سيستان يدي لكا ولو بكا تام تنون كن እናንዳ ወቃ እንደዛ ሆነ እና መኪናውንም ኮንፈረንስ አጥቶኝና ወደ ቤት ይጀር ከዛ ወዲያ ስንቅ ማጋዝ ጀመር በቃ አዘበታሰረ 14 ቀን በኋላ ነው መሰለኝ ያ ነገር የተሞከረው እንደገና እንደዛ ያለቁት በቃ ትዝ ይለኛልና ይሄድን ወታደር ፖሊስ ካምፕ በቃ ብቻ ቶ እኔ ብዙ ማውራት አልፈልግም ለከ ነው እዛና ቀበል ነበር ከዛ ሁለት አመት ከሁለት ወር ዛ ተሰረ እንደገና ወርካ መስቀል ተስፋ የገብረ ኪዳን ስልጣን ያዘዚ ጓድ መንግስቱ ከወጣ አዎ በተስፋ የገብረ ኪዳን ስልጣን ጥቂት ቀና ስልጣን የሳምንት ነው የፖለቲካ ስረኛ ተብሎ ተለቀቀ በቃ እንደዛ ወርካ መስቀል አርፎ እንደገና እነዚህ ተያዙት አዎ ነገ ወጣል ተነጎዳ ሲባል 10 አመት ሰንዳፋ ምን በህይወት ያልዘርኩበት ቦታ የለም ወንድሜን ፍለጋ ማለት ነው እሱ ብዙ ነገር ያየ ለሀገሩ የለፋ እና አድሉ በጣም ያሳዝነኝ በጠቅላላው እነዛ ክብር ዘመኖች ያሳዝኑኛል በጣም አዎ በቃ ለስራ ይፈልጋሉ 3 4 ሆነው ቁጭ ብለው እንኳን ማውራት እንደማይችሉ አቅ ነበር እንደው እኔ በኔ እንትን ስመለከተና እንዴው እንደው በቃ አንድ ነገር ያርጉ ይመስል ይጣራጣሩዋቸዋል ደሞ አንዳንዴ በቃ ልክ ይፈጠሩት እኮ ነው ሁለታና ምን ክብኛና ሁለታ ብለው ነው ቆና እንዴ ብዙዎቹ በዚህ ነበር የሚጠቀሙ ሰው ይሁን ያሳሳቱ ልክ ነው ነገር ሆኖ ልክ ነው አልፏል እንዲያውም እኮ የሚገርሙ ጋሽ ግርማ በሌሎቹም ዘንድ በትክክለኛው መንገድ ኮነሬል መንግስቱ ከሚያምኗቸው ሰዎች ከሚያቀርቧቸው ተብሎ የሚታሰቡት ናቸው ጃያ ሙላቱ ግን ሌሎቹ ደግሞ እንግዲህ ትግራይ ላይ የተሰራውን ስህተትና ወንጀል አብዛኛው ከፍተኛ የጦር መኮንኖች ያወጣሉ እነት ለመናገር የበላይ አዛዥ የነበሩት ሻምበል ለገሳስፋው ናቸው እሳቸው ምን አይነት ሰው እንደነበሩ አልፎ ተርፎ ነፍሳቸውን ይማር ጄኔራል ሃሊ መለስም ስለዚህ እነት የሚቆጩ አይነት ሰው ነበሩ የሆነ መረጃ አለኝ በሆነ አጋጣሚ እና ብዙ የሰሩ እንደ አብዛኛው ኢትዮጵያ የመቆምል ሀገራቸው የተዋደቁ ታላቅ ወንድም ነው የነበሩ እና በዚህ አጋጣሚ እንደው ከታሪኩን ካነሳና አይቀር እንዳልከው ኦሎምፒያ እንደውም ምን ያህል እርግጠኛ እንደሆነ አላቀም እዛ ነበር ቤታቸው እና እንዳልኩ ሁሉንም ታሪክ ባቅ ደስ ይለኝ ስለነበር አዎ እንደውም ከቤታቸው ጋር ተያይዞ አንዴ ተነሳው ዝግብ ነበር የሆነው ስላታሰው ምናምን እዛው ከርቸል ያወቃቸው አዎ እዛው በቃ አብረውት ነው የሚያመጣውንም ሰው የሚያመጣውንም አብረው የሚቋደሱ አታለሉት በቃ እነሱ የታሰረው በቂ ሆኖ በነፃ ነው የወጣው ጦረታውን አስከበረ እነዛ ደግሞ በየስተታቸው የታሰሩት በቂ ሆኖ ግን ስራ እንዳይገቡ ምናምን የሚል ነገር አለ ይመስለኛል እና አርሶኛ በሉኛ ጦማችን ምናምን ብለው አሳሰቱት እንግዲህ እግዚአብሔር የፈረደው ስለሆነ እኔም ታላቄን ወደ ሽቅብ በቃ አይሆንም ብዬ ተከራከርኩ ግን ቃሌን ተበቃለሁ አለኝ በቃ እነሱ ተመሳጥረው ከባንክ ከዳሽን ባንክ ጋር ብር ተበደሩበት ዋናው ተበዳሪ ሆኖ ካገመጣ ተበተኑ ያ ቤት ባንክ ከመስሎ ተብሎ ዛሬ 50 60 ሚሊዮን ይሸጣል እና በ2.2 ሚሊዮን ይሸጣል
እና እንደዛ ሆነ በቃ እንደገና ደሞ እሱ ባስተብለው ነሶች እንደገና ክስ መሰረቱ ተብሎ ሰማን ሄደን አቃቤ ህግስና የስሙ ተጽፏል በቃ ዝርዝር እንደገና 56 ይቀርበ አንድ ልጁ ከኔ ጋር ይሄድ የነበረ አንድ ተማረ ተበቃ ልጁ ከኔ ጋር እኔ ልጆች ወስ ነበር እንድሜን አንድ ነገር ለማቅረብ የመርኩት በዛን ዘመን ነው ልጆች ትምርት ቤት ወስዳል አላ ሱ በነፃ ነው ቆማለች ሁኔታዎችን አየና እና አንድ በቃ ይሄ አንድ ነገር መጥፎ ነገር ሰርቶ የተ በኮራፕሽን የወጣ ሰው እንደገና መልሰው እዛ ወንበር ላይ አስቀመጡ እና በቃ ሳቸውን አሁንም ፍር ቤት ገብተው እየመጡ እንዲከራከሩ ሞራላቸው እንትን ለማለት ይሄ የቂም የበቀል ጉዳይ ነውና እንዲ ነገር የተዘጋጁ መስለኛል ሲለኝ ተማከረ በቃ እኔ ካሁን ወዲያ አንተ ብዙ ለፋ እኛ አላማት ብቻን እንዲ ስታረግ ነበር ካሁን ወዲያ አንተም እንደዚህ ያለ እንትን እኔ ሞራል የለኝም ማለት ብቻዬን ቦሌ ወስጄ በቃ ቦሌ አድርሼው በቦክስ ዋገኔ እዛ በቃ እኔ እምባዬ እየወረደ ተመለስኩ ስወጣ ደምጨ ገባና ሄደ በቃ ኬንያ ሄዱ ከኬንያ ምትን ይቀበሉ Thank you.